ጫት እኮ ጥሩ ነው ለምን ጫት ቅሚያላነብ ማልኩኝና አንድ በቃዱ ከዋሳ ምናም ከባህር ዳር ምናም ይመጡና እኔ አይቻላቅም ቅጠል እንዴት እንደሆነ ማውቆታም ሬልምና እንድንዳሉ በቃ እነሱ ናቸው እየቆነጠሉ የሚሰጡኝ ምናምን በቃ አጥዙኝና በነገተው ጀፈተና ቁጭ አሉኝ ፈተናው ስታነቡ በጣም ቀላልው ግን ውጤቱ ምንም ነው ባዶ ነው በቃ ውጤት ላይ ባዶ ዋስ እነሳ ስልክ የለም ከዛ አጠገብ ለተኛው ልጅ ቀሰቀስኩት ወይ አለ ስልኬን አምጣው ፖስተር ይይኩ ስልኬን አምጣ አልኩት የምን ስልክ አለ ደሙ ከምን ነው መሰለኝ ቅልፍ ነው ያው ታቁታላችሁ አጠገብ ላይ በጣም ያው ገልገሎ በጣም ያነባል አምሽቶ ነው የመጣው አርፍዶ ሰባሳ ከምናምን የገባው እና ተኝቷል እና ስልኬን አምጣ አልኩት የምን ስልክ ነው ያማለ አረ እንደዚህ አይነት ቀን ላይ ምን ስልኬን አምጣ እና የለም እሺ ቆይ እሺ ወደ እኔ ደውል አልኩት የሷም ትራሷ ከፈት አርጓለች የለም በል ያንተ ሲጠፋ እኔ እንደበቀው አምጣው አለ እሷና እኔ ትንሽ ወለ ጎን ቀየሳልንና በቃ ፈልገው ነው መላ ነገርና ችግር የለው ነገር አልኳት በዚህ እንፋታዋለን ምናምን ስራ ትንሽ ተረጋጋች አይደል ሰጥቻለሁኝ ስልክ ተቀያየን ማለት ወደ ድርድር ውስጥ ገባን ማለት ነው እና ወደ ድርድር ውስጥ ከገባን በኋላ ስልኩን ተቀበልኩኝ ደውልኩለት ጓደኛዬ በሰዓቱ ደግሞ ብር አላስኩም ነበር አካውንቴም ላይ ዜሮ ስለነበር ብር ሳትይዝ ነው እንደ ሰው ልጅ ነው ስሜ ብራኑ ወልዴ ይባላለሁ ከጅማ ዩኒቨርሲቲ በጋዜጠኝነትና ስነ ትግባቦት ትምህርት የመጀመሪያ ዲግሪ አለኝ የተመረኩትም በ2015 ነው እናም አሁን ላይ በካምፓኒ ደረጃ ሶሻል ሚዲያ ማናጀር ሆኜ እያገለገልኩ እገኛለሁ ስሜ ነትረድ እንግርማ ይባላለሁ በጅማ ዩኒቨርሲቲ ሚዲያና ኮሙኒኬሽን ጥናት ነው የተመረኩት 2015 እና አሁን ላይ ምንም አይነት ስራ የለኝም ስራ እየፈለኩ ነው እየተንከራተትኩ ነው እሺ ስሜ ስማቸው ታፈረ ባላለሁ በጅማ ዩኒቨርሲቲ በሚዲያን ኮሙኒኬሽን ትምህርት ክፍል ላይ ተመረኩት አሁን ላይ በተለያዩ ድርጅቶች ላይ ሪፖርተር ሆኜ እየሰራሁ ነው እንዲሁም ከዙጭም ዩቲዩብ ላይ መስራለሁ አሁን እየሰራሁት ያለ ስራ እሱ ነው እና ኮንደና መጣች በዛው አጋጣሚ ጓደኞችን አብሮኝ የተማሩ ጓደኞችን ስላገኘሁ እንኳን በሰላም ተገናኘን የሚለውን በጣም ደስ ብሎኛል ብሬ እናቴ በማግኘት በጣም ደስ ብሎኛል ድጋሚ በመገናኘታችን አጋጣሚ ነገር ሆኖ እንደዚሁ ከግቢም ዞረን አሁን እዚህ ጋር ተገናኝተናል ያው በፊት ብዙ ነገሮችን እናሳልፈናል አሁን ደግሞ እነሱንም እንደ ጨዋታ ልንጫወታቸው ነው ናቲ ምን ትላለህ? እሺ በጣም ደስ ይላል በዛ አጋጣሚ ሁላችንም እዚህ ቦታ ላይ በመገናኘታችን ማለት ካሁን በፊት ያሉ ህይወቶቻችንም እና እንደገና ደግሞ አሁን ላይ ያለንበት ደረጃ የምናወራበት ሁሉም ነገር እንትንበት ይሆናል ማለት ነው። መልካም አው እንግዲህ ጅማ ዩኒቨርሲቲ አስተዋወቀን አሁን በጋዜጠኝነት ሙያ ነው የተመረቅነውና እንዴ የጅማ ህይወት ምን ይመስላል የሚለውን ሙሉ በሙሉ መንቃኝበት ይሆናልም ጅማ ዩኒቨርሲቲ እናት ይፈልገው ነበር የገባ ስንተኛ ሞልተው ነበር እንዴት ነበር ጅማንስ በጠበቀው ልክ አግንተዋል የሚለውን እሱን እንነሳ መጀመሪያ 2011 እንደምታውቁት ማትሪክ ኢንትራንስ የዩኒቨርሲቲ መግቢያ ፈተና ስንወስድ በጣም አስቸጋሪ ነበር በእኛ ሰዓት እና አሰ 2011 ላይ ተፈተንኩት ደቡብ ወሎ ደሴ ዙሪያ ወረዳ የምትገኝ መቅደላ ወረዳ የሚባል ትምህርት ቤት ነው እና ያንን ፈተና ወሰድኩኝ መጀመሪያ ምርጫ የነበረው ጅማ ዩኒቨርሲቲ ነበረ ጅማ ዩኒቨርሲቲ የመረጥኩበት ምክንያት ምንድነው አንደኛ ከሰላም አኳያ ስናይ ከሌሎቹ እሱ የተሻለ ነው ሁለተኛ መፈልገው ዲፓርትመንት እገባለሁ ብዬ ነበር ያሰብኩት እና እገባለሁ ብዬ ያሰብኩት ማኔጅመንት ነው እና ጅማ ዩኒቨርሲቲ ሞላሁኝ አንድ ነው የሞላሁት ልክ የሞላሁትን አግኝቻለሁ ማለት ነው መልካም ብሬስ እንዴት ታስታውሳለህ ጅማን ዋው ጅማ ብዙ ነገሮችን አስታውሳለሁ አንደኛ ያው እኔ በዚያ ጋጣሚ መጀመሪያም
ትምርቴን 12ኛ ክፍል ያጠናቀቅኩት ከወልቂጤ ከተማ ነው እዚሁ ቅርባችን ማለት ነው እና 12 ተፈተነን ያው እንደምታስተውሱት የኛ ጊዜ በጣም አስቸጋሪ ጊዜ ነበር እንደውም ሌሎቹ ከ700 ምናምን ነው ከኛ በፊት የተፈተኑት ግቢም እንትን ይያሉ የነበረው እንደዚሁም ደግሞ ከዛው ነበር ፊልድ መርጠው የሚሄዱት በእኛ ጊዜ ደግሞ ትዚላችሁ ከሆነ ፈርስት ማለት ፍሬሽማን ኮርስ የሚባለው ነገር ነበር ከዛ ሁሉም ደግሞ ከ700 ሳይሆን ከ400 ነው የተያዘ ነበር እኔ አስቸጋሪ ነው ስለ የነበረው እሱ ነው እና ከ400 ተደርጎብን ያውላ አብሮን የተፈተነ ብዙ ተማሪ ወድቋል ብዙ ተማሪ ደግሞ እንደዛው የዩኒቨርሲቲ ህይወቱን ሳያቀው እንትን ብሏል እና አጋጣሚ ሆኖ ያው እኔም በ700ም በ400ም ቢሆን አልፍ ያለው እናም እንተነ ጅማ ዩኒቨርሲቲ 3ኛ ነው ሞልቼ የደረሰኝ አንደኛ ላይ እዚሁ አዲስ አበባ ነበር የምፈልገው ሁለተኛ ደግሞ እዛው ከተማዬ ላይ የሚገኘው ወልቂጤ ዩኒቨርሲቲ ነበር የምፈልገው 3ኛ ላይ ደግሞ ጅማ ዩኒቨርሲቲ ነበር የሞላሁት አጋጣሚ 3ኛ የሞላሁትም ደርሶኝ እዛ ገብቻለሁ ዩኒቨርሲቲውም ስገባ እንደተጠበቁት አግኝቻለሁ ማለት ይወራለት እዛም ይማሩን ጓደኞች ነበሩኝ እንደዚሁ ደግሞ ምናቃቸውና ብዙ ልጆች ነበሩ የሚያወሩልኝ ነገር ነበር እዚህ ብርገባ አሪፍ ነው ጥሩ ዩኒቨርሲቲ ነው ሁለቱም ደግሞ ያው እንደሚታወቁ ሀገራችን ላይ ከነበሩ ወይም ካሉ ዩኒቨርሲቲዎች ቀደምት ወይም ደግሞ የመጀመሪያ ደረጃ ከሚጠቀሱት ጅማ ዩኒቨርሲቲ ነው እና እዛ ገብቼ በመማሪም ደስተኛ ነኝ ያው እናም አሪፍ ነበር እኔ ደግሞ ጅማ ዩኒቨርሲቲን በፍጹም አልፈለኩትም ነበር በወቅቱ እንደናንተ የፈተነው አንዱ አካል ስለነበርኩ ከ700 በ400 ነው ተፈተነን ያለፍነው ከዛም ፈልግ እዛው ሰፈሬ ጋር ያለ ዩኒቨርሲቲዎች እዛው አማራ ክልል ስለሆነ ባህር ዳርን ፈልግ ነበር ይሁንና ስንተኛ እንደሞለው ሳላቅ ያኔ ፖለቲካው ምንም ነገር ስለነበረ ምናልባት ብዛት ከኦሮሚያ ክልል ያለ ወደ አማራ ከአማራ ወደዛ ከትግሬ ወደዚህ እንደዚህ ተማሪ የመበተን አይነት ነገር ነበርና እንዴው ሙጤትን መሰረት ያደረጋ አይመስለኝም እና አጋጣሚ ጅማ ሲደርስ ጅማማ ጅማ ማሪ ለብኝም በየወሰንኩኝ ከዛ አይ ጅማጂ እዛማ እንደዛ ላደርግም እኔ በኔ ሳቤ በቃ ጅማን እንደማለድ ምናም ወሰንኩኝ ግን ቤተሰብ ዩኒቨርሲቲ የሚባለው ደሞ ገና ስትማር 12ኛ ክፍል ከዛም በፊት ስትማር ዩኒቨርሲቲ የሚባለው ነገር በእኛ ስናስበው በጣም የሆነ ዩኒቨርሲቲ ለመረስ ትልቅ ጉጉት ነበር ምናየው የሱ ጉጉት ምን አሳደረብኝ አለድም ይያልሁ ቤተሰብ ግን እንደርጫና ሲያሳድሩ አጋጣሚ ሆኖ ከቤተሰብ ጅማን የሚያውቅ ነበርና ጅማ የፍቅር ሀገር ነው ጅማ እንደዚህ ነው ጅማ ቡና የሚገኝባት ሀገር እኮ ነው ሰው ብትር ምንም ችግር የለውም እና ነበር ቡና ለመጠጣት ነው የመጣ ከዛማ አልኩ ከገቦ በኋላ የጅማን እንትን ስታየው በቃ ጅማ ወነትም እንደተባለ የፍቅር ሀገር ናት እኔ ከጅማ ላይ አንድ ነገር ብቻ ነው አጥቼ የመጣው እሱም እንድነው ያሳጠኝ ልክ እንደናቲ ነበር ጸጉሩ የጸጉሩን ብቻ ነው ያሳጠኝ ጅማ ሁሉን ነገር ያተረፈበት ወነት እና በቃ ደስ ይላል ከዛ ጋዜጠኝነት አሁን በሙያው ስሰራ አሁን ባሉበት ነባራዊ ሁኔታ ወደድኩት እንጂ የቁጥር ተማሪ ስለነበርሁ ኢኮኖሚክስ ለመግባት እቅዴም ሐሳቤም እሱ ነበር በወቅቱ ቅድም አንሳት እንደጀመሩት የፖለቲካ ሁኔታዎች አስቸጋሪ ነበሩ እና አስተውሳለሁኝ ሰኞ ፋይናል ልንፈተን አሙስ ነበር የሄድኩኝ እኔ ጋር 42 ተማሪ ገብቷል ግን ከ42 ተማሪዎች 5 ተማሪዎች ነው ጅማ ላይ ተመርቀን የወጣነው ከዛ ዲፓርትመንት ስንመርጥ ታስተውሳላችሁ ከ3.4 ምናምን በበላይ ኢኮኖሚክስ ምናምን ሲባል የት ይመጣል አሙስ ገብተ ሰኞ ሰኞ ስካር ፋይናል አለ ከበሚቀጥለው ሚድ ወሰርነ በሁለት ሳምንት ያን ሰሚስተር ተምረ ውጤት የት ይመጣል ከዛ በቃ ጋዜጠኝነት ደረሰኝ ምንድምንም ይያልኩኝ እናንተ ጋር የተቃለድሁን ቢሆን ተወጣ ነው በነገራችን ላይ የዛን ሰዓት ማለት ከአማራ ክልል የነበሩ ተማሪዎች አልገቡም ነበርና እኔ ገባሁኝ ገብቼ አለድከም ነበርአ ወደ ቤት ሰው እጄ ነበር ይደናቶ ቤት እጄ ከዛ ቤት ምናም በጣም ደበረኝ እዛ ብቻኝነቱ ምናም ነገር ሌሎች ተማሪዎች ደግሞ የሉም ነበር ታቃለ እና በቃ መሄድ አለብኝ ምናም ቢወሰንኩኝ እኔ በዛ ወረሽው ሰዓት መሄድ አለብኝ ምናም ቢወሰንኩኝ ልጆች ደግሞ አትምጣ ምናም ነገር አሉ አይ ቢሆንም ችግር የለውም በቃ ምናም ነገር አልኳቸው መጣሁኝ ከአንድ ሳምንት በኋላ ነትረድን ከኛ አብሮን የነበረው ልጅ ማለት ነው ካን ሳምንት በኋላ እሱ መጣ ከዛ በኋላ ነው እንግዲህ 15 ቀን እኔ እዛ ቆይቼ ግቡም ምናምን ነገር ተብሎ ሰላም ምናምን ነበር ማለት ወደ ሰላም ተመድሶ ነበር ግቢው ገባን
ያው ያለው ነገር ያ ነበር በዛን ሰዓት አንተኝ ምረጅም ሰዓት ወስዳልኝ እንኳን ሙስክብችን ሰኞ የተፈተኑትና በጣም ትልቅ ፈተና ነበር ማለት ፈተና ስልፍ ፈተናውን ሳይሆን አስቸጋሪ ነገሮች እንደነበሩ ለማየት ነው እነዛን ሁሉ ቻሌንጅ ተቆቁመን ግን በቃ ጅማ ላይ ጥሩ ነገር አትርፈን በዛሪ የራሳችን እንጀራም ይሁን ተምረንበት ይወጣን ስለሆነ ጅማን በዛው አጋጣሚ ጅማ ዩኒቨርሲቲ ማመስገን እንፈልጋለሁ ለምን ይሄን ያደለይ ስለሆነ ፈተና ያየበት ስለሆነ ወደ መስራት አለበት ወደ በተለይ ያው ከናንተ ጋር የነበረው ፈተና ደግሞ ብሬ ከናቲ ጋር የነበረን ቀረቤታ የሚታወቀው አዎ ብዙ ፈተናዎች ነበሩ እነሱን ተቆቁመናል ትረም ነበር ሌላው ብዙ ትውስታዎች አሉ በተለይ ጅማ ዩኒቨርሲቲ ላይ ስናሳልፍ ናቲ በፍቅር ታሪኩ ላይ ራሱ ቢያወራ በጣም ደስ ይላል ብሬም እንደዚሁ ብቻ ግን የነበሩ ነገሮች ጥሩ እንደነበሩ እሺ ማለት እኔና አንተ አለን እንበልና ወንድማችን ብሬ ደግሞ ፍላጎት እየነበረ መግለጽ ያልቻለበት ነገር አለና ይሄ በእናንተ በኩል የሚባል ነገር ነው እንጂ እኔ እንጃ ካሁን ምን ፍቅር ልታስይዙ ማለት ያው አንድ መንደር ውስጥ ነን ጎረቤት ነበርና ዶርም ዶርም እና በዛ ሰዓት አንዳንድ ነገሮች ምናምን ይመጣሉ እንደውም የኛና የናንተ ዶርም ጋር እንትን ነበር ካንተ ቀላቀባይ ነገር ማለት ነው ቀላቀባይ ነበር እውነት ነው ጅማ ላይ ብዙ እናስታውሳቸው ትውስታዎች ይኖራሉ እኔ በተለይ ጅማ ላይ ስኖር ያኔ 2012 ገብተን ብዙ ነገሮች ፍሬሽ ሆነ የሚመጡ የራሱ አልተው የሆነ ተጽዕኖ የሚያሳድሩ እስቲ ስለ ፍሬሽ አሁን ትዝዛስ ባልከኝና ስድገባ በጣም አስቸጋሪ ነበር በተለይ በእኛ ሰዓት ላይ በር ላይ ስንገባ ምናምን ያለው ነገር እሱም ስንት ኪሎ እንደማ አንተ እኮ 6 ኪሎ በሱ ይዘ ስለገባ ነው እንጂ ተቸገረው እኛ ከሩቅ መንገድ ስለመጣ ምንም ነገር ምንም ችግር አልነበረብን በእኛ በኩል ነገር ግን እኔ ማረሰው ምንድነው ግቢ ላይ ምናምን ያው የገባ ቀን በቃ እንደዛ ከቤተሰብ ምናምን የሚጠበቀው ነገር አለና ምንድነው ወደ ግቢ ስገባ መንግስ ምናም ስለሚያስተምር ምናም በቃ ቤተሰብ በጣም ደስ ይላቸዋል ለዶር ምናም ለሌላ ወጭ ምናም ስለማይከፍሉ ማለት ነው ሶ እንደዛ ስለሆነ እኔ በቃ በነፃነት ምናም ምንም እንትሳለ ብሬ ግን አስተውሳለሁ ከሁለት ወር ያላነሰ ምናም የሱን ደስ ተተምራም ነው በቃ በጣም ደስ ተማር ነውና አይ ያኔኩ እኔ በሱ በዛት ይሄድኩት ስፖርት ሰራ ስለነበረ ነው እና ያው ታቃለህ ስፖርት ማሰራችሁ በዛው አጋጣሚ እንደው አዎ እናት ሁለት ቀን ሶስት ቀን አስወጥቷል አይደል 10 10 ሰዓት ላይ አዎ አስወጥቼ አሰርጨዋለሁ ያው እኔ ሰላም ይዤ ነበር በሰዓቱና ይዤ ነበር እና በረብሻው ምናምን ምክንያት ወጣን ስንወጣ ግን ያንተ ሰፈርሽ ነበር የተጠቀመው ማለት ነው በሰው አዎ በሰው ይሆናል ሌላው እኔ በዛን ሰዓት 2012 በጣም ማስተውሰው እንደዚህ በግርግር ምክንያት አንድ 12 ነው ዶርም ላይ 8 8 ነበር ነገር አጋጣሚ አንድ ቀን 15 ነው ምናምን ሆነን ማደር ምናምን ፈልግነና እንደዚህ ግርግር በቃ ብዙም ባይሆንም የሆነ ፍራቻ ምናምን ነበርና በዛ ምክንያት ከዛ እንደዛ ሰብሰብ ብለን ቁጭ ብለን ባለንበት ሰዓት ዶርሚታሪ ነው ምናምን ብሎ እየቆፈቆፈ ነው በሩን ባለ ከዛ ዝጋ ምናምን አለ ሁሉ ዘጋ ከዛ ከመአከላችን አንዱ እየተቆፈቆፈ ያለ ቆይቶ ምናምን ዝም ከተባለ በኋላ ሽንት ይመጡኛል ምናምን አይ አይ ወጥ በርከፍተን ማሽንታችን አምራም ማለት ነው እንዴ መፈንዳት አለብኝ እንዴ እኔ ሽንት ይመጡኛል ለወጥ ጆሽናት አለብኝ እሺ በቃ በዚህ ባት ወጣ እንኳን በጀርባ ምናምን እንዲሸና ምናምን ንፍቀ ለብራም ተባለን ገና ይሸና ነው በቆምበሳ ኖ ኖ ላግባ ላግባ እና እንደዛ አይነት ተውስታዎች ራም በቃ ብዙ ነገሮች ብዙ ነገሮችን ካስተዋወሰን አሉ እኔም ትዝ ይለኛል የሆነ ሰዓት ላይ ያኔ እንደውም ትዝ ይላችሁ ከሆነ ረብሻ የተነሳ ሰዓት ላይ በጣም እንትን ነበርን አብዛኛው ተማሪ ወጥቷል ከግቢ እኛም ደግሞ ያው ብዙ እንትን እኛ ላይ ምንም ጫና አይመጣም እናም በሚለው ውስጥ ላይ ነበርንና እና አንደኛ ታመም ያለው በጣም ታይፎይድ ታይፈስ ምናምን ምናምን ነገር ፍራቱ ካልሆነ ስፖርተኛ ስላልሆነ ስፖርተኛ ስለሆነ ብዙም በሽታ ምን ነው አይ አንዴ ተመርብር ያውቃለሁና ታይፎይድ ታይፈስ እና ብርድና የሆነ በጣም ተረባረቡብኝ በሽታ እና ተኝቻለሁ እነዚህ በሽታዎች እኮ ማለት ብዙ ይኖር አይመስለኝም ግቢ ውስጥ በሽታ ሁሉ የሚባለው መቼም አይ ተዚህ ላይ ረብሻውም ፍሬሽ ይያለን ነው እና በስካዛው አብሶን ስለምትጠቀም ሁለት ደግሞ የግቢውን እንትን መሰለኝ ያው ገና እየተለማመድ ነውም ስለነበረ ምግቦቹ ምናምን ምናምን ነው መሰየረበሽኝና ከዛ ታመሜ ተኝቻለሁ ውስጥ ላይ በጣም ግቢው በጣም በረብሻ አለና እኔ ራሴ አላቅ ከዚህ ሆነ ሰዓት ላይ ይሯራጣሉ ዶርም ውስጥ ልጆች ማ ከዛ ምንድነው ስል ጭስ አላገኘም አሉኝ አው በቃ እንዳትከፈታሉ እንዳትከፈት ከዛ እሺ ምንድነው አሉ
ከዛ ትንሽ ቆይቼ ድምጽ ተፈማ ከዛ ምንድነው እነዚህ ልጆች ሙተው ነው እንዴ ምናምን ነገር አልኩኝማ ከዛ ጠበኩኝ የለም ማለት ከፈጥኩት ጪሱ እንደሚያገኘኝ አውቃለሁ እና ዞን እንደተሸፋፈንኩኝ ነው ተኝቻለሁ ከዛ ትንሽ ቆይቼ እገለጣለሁ ማንንም የለም እዛ ዶርም ሁለቱም የኋላውና የፊት ለፊቱ በሮች ክፍት ናቸው እነዚህ የት ሄደው ነው ትንሽ እንደቆየኝ ራሴ እንባ በንባውኛለሁ ለካ በራችን ላይ ነው ጪሱ የተለቀቀው ማ ከዛ ምን ልሁን ከባል ነበር መልሼ መተኛት አልችልም ከዛ ምንድነው ዞሬ ወጣሁኝ ማለት ነው ከጀርባ ወጣሁኝ ከጀርባ ሲወጣ ደግሞ ብዙ ፓትሮሎች መጡ የደህንነት አስከባሪዎች ምናምን እነዚህ ፌደራሎች ልዩ ኃይሎች ምናምን ከዛ ወዴት ላምልጥ መግባት አልችልም ጪስ ነው ከዛ ዘልዬ ወጣሁኝ ማለት ከዛ ዘልዬ ወጥቼ አጋጣሚ ያው ከጀርባ ያለው እንትን ታቁታላችሁ ያ ቸርቿ ማለት ነው እዛው ስተደበቀ ከዛ ልጆች ጋር መደወል የት ናችሁ እዚህ ቦታ ላይ አረና ከዛ ተደበቅኩኝ ትንሽ ቆይቼ ደግሞ ከቸርቹም ውጣ ውጡ ማለት ብዙ ልጆች ነን የተደበቅ ነው ማለት እና ውጣ ተባለ ውጡ ተባለ አረ ወዴት እንሂድ ውጡ እንዴ በቃ ምንም ማድረግ ስለማንችል ወጣን ማለት ነው ከዛ ስንወጣ ደግሞ ሁሉም ተበታተነ በዛም መንገዳችን ፌደራል ከቦታል በዚህም መንገዳችን ፌደራል ከቦታል ከዛ ምንም ማድረግ ስለማንችል ሁሉም ክፍት የሆነ ወደ ግቢ ምናምን ጀርባ ካሉ ዩኒቨርሲቲው ጀርባ ካሉ ቤቶች መግባት ጀመረ ከዛ እኔ ሁሉም በቃ ራሱን ለማዳን ነው ጓደኛ ጥሎ ነው የሚወጣው በዚህ ሰዓት እኔም ለብቻዬ ደሞ አሞኛል ፎጣ ምናምን እንዲደርብ ያለው ከዛ የሮጥኩኝ ወጣሁኝ ማ ከዛ የሆነ ግቢ ልገባ ስል እንዴ ኡ አለች ሴትዮ አራባ ያድንኛል አይሁን ኡ አረኑ ያዝልኝ ሌባ አለ ሰላም ስለት ነው ሴትዮ አረን ጃ ሌባ መስያት ይሁን ሌባ እንደውም የጫዋቹ ሌባ ያለች አዘኑ በቃ ምን ማድረግ ስለማልችል ማምለጫ የለኝም መያዚ እንደ ደሞ ከታያስክ መጥፎ ነው ያ ዱላ አስበዋል ስንት ልጆች ተመተው ምናምን እና ከዛ ወጣሁኝ በቃ የፈለገው ነገር ይምጣልኩኝና እቺ የለበስኳ ከላይ ፎጣ ምናምን ነገር እንትን ትቦስ ከተድኳት መንገደኛ መስዬ ይሩ ከዛ ከኋላ ፓትሮል ምናምን እንዳለ ወረዱ ቁምቁምቁም ቆመን ባለንበት ተንበረከክን ከዛ ጀምሮ ከዳር ጀምሮ የተንበረከከው ይጠበጥባል ይላል ከዛ መጨረሻ ላይ እኔ ጋር ደረሰ አረጋሺ ማርያምን እግዚአብሔር ተማሪ አይደለም ማለት እንግዲያቱ ራሴ ይቀርበለ ያው ማለት ራሴ ማዳን ነው መፈልገውና ማርያምን እግዚአብሔርን እኔ ተማሪ አይደለም ማለት እና ምንድነው አይ ወደ ቤት እየሄድኩን የት ነው ቤታ ያኛው ትልቁ ግቢ አልኩት ማለት ዝም ይያፊል ለፊት ያለ ግቢ ያኛው ትልቁ ግቢ አልኩት ከዛ ለምን ወጣለ አይ እዚህ ጓደኛዬ ጋር ነበርኩኝ ከዛ ቆም ስትለኝ ነው ቆምኩት ከዛ አንዴ ጣስ ያረገ አለዋል ቀጥ ለግባሽ ያለ እሺ ከዛ አረልኝማ እና በጣም የሚገርመው ከዛ እነሱን አምልጬ ደግሞ መልሼ ተያዝኩ ነግሬዋለሁ ኮአላላሉትማ ማለት ከፊል ለፊትም አለ የዛን ሰዓት እና ነግሬው ነው ይድብ ቤት ግባ ብሎ ይኗል ከዛ እነሱን አመለጡ ደግሞ የውርደቴ ደግሞ ማለት ፊል ለፊት ከግቢ ማለፍ አይችልም ትፈተሻለ መጥቆያ የተማሪ መጥቆያ ከተገኘበት ትያዛለህ ተማሪ እንደሆንክ ይታወቃል እና መጨረሻ ላይ ባጃጆች እንከሳቀሳሉ ባጃጅ ያስቆንቁኝ ከዛ ከግቢ አሳልፎ ጣለኝ ማለት ሂሳብ ለሰጥ ኪሴ ብፈትሽ የት እንደሄደ አላቅም ብር እኔ እንዳልኝ አርጌ ነው የገባው ገና ከልጁ ጋር ጻፍ ምንድነው አይ ብር አምጣ የርኪሴ ውስጥ እሺ ታርጋል ያዛልኩ እሱ ወርዶ ካልመጣው እንዴት ልሰርቀኝ ነው ወይ እንደዚህ ማለት ልታጭበረብረኝ ነው አይነት ነገር ማለት እኔ አውቄ አይደለም ይቅርታ ኪሴ ውስጥ ያለ መስሎኝ ነው ብለው ምንም ሊረዳኝ አልቻለም እና አንድ ሴትዮ ነበረች ውስጥ ላይ እኔ ሰጠዋለሁ በቃ አንተ ይዳለች ከዛ እግዚአብሔር ይስጥሽ አልኳት ከዛ እሷን ሾልቄ የዶርም ልጆች ጋር ደወልኩኝ ስደውል ፑል ቤት ነን አሉ ከዛ ፑል ቤትም ገባን ትንሽ ቆይቶ ደግሞ በቃ ያኔ በቃ በጣም ከተማው ራሱ በጣም ተማሪ የተባለ ነገር በዛ ሰዓት እኮ ፑል ቤት ራሱ እየፈለጉ ይቀጣ አው እና እሱ ለነግርኩ ነው እና ፑል ቤት ገባን ከዛ በኋላ ፑል ቤት ገብተን የልጆች እየተጫወቱ እኔ አንደኛ አሞኛል በጣም እያመመኝ ነው እና ዝም ብዬ ቁጭ አልኩ ፑል ቤት ፍተሻ ተጀመረ በክልሉ እንትኖች ልዩ ኃይሎችና በፌደራል የታጀበ ምናምን በቃ እንዳለ ተዘግቷል ፑል ቤቱ ምናምን ግን ተዘግቶ ያጫወቱ ነበር በሰዓቱ ትዝ ይላችሁ ከዛ በኋላ ፍተሻ ተጀመረ እኛ ያለንበት መጡ ሁሉም እየዘለለ ካንዱ ግቢ ወደ አንዱ ግቢ ካንዱ ግቢ አንዱ እኔ አልችልም
ምንም ማድረግ አልችልም ከፈለጉ ይያዙኝ ፈለጉት ነገር ያምጣልኩና እዛው ቁጭ አልኩኝ ማ ከዛ ልክ ገቡ ሴቶቹ እዛም ፑልሚ ያጫውቱት ምናምን ጨንቋቸዋል እባክህ ውጣ ውጣ ይያሉ በቃ ይፈልጉት ነገር ለምን አይዙኝም አልኩኝ ከዛ ምንም ማድረግ ስላልቻልኩኝ ቁጭ አልኩኝ ሌሎቹ እንዳለ እኔ እጁ የተቆረጠ ልጅ አይቻለሁ እዛው እየዘለለ ማለት እየዘለለ ቆርቆሮው እጁን ቆርጧለች ውሸብሎም ልጅ ነበር አው ቆርጧቸው ከዛ በኋላ እኔ ምንም ማድረግ ስለማልኝ እዛው ቁጭ አሞኛል በቃ ምን ከዛ ልክ ሲገቡ ብድግ አልኩኝ በቃ ቀጥ ብዬ ቆምኩና ከዛ እዚህ እንትን የለም አለኝ ተማሪዎች የሉም አሉ የሉም አልኩት አንተ ምንድነህ አለኝ ኮስተሩ ንብረት አለኝ አልኩት የምን አንዷ ቴብል የኔ ናት አልኩት ምክንያቱም በቃ አንዳንዴ ስደነግጥም ስትፈራ ይሁን ሐሳቦች ወይ ምን አይዲያዎች ይመጡላል እና አየር ላይ የራሴ ነው አልኩት አንድ ተማሪ እንዳታስገባ አራና አስገባ በቃ አናስገባ ከዛ በቃ በዛ ተፈጣ እዛኔ በቃ ምናልባት እናንተ ጋር ብዙ ጫዋታዎች ይኖራሉ አዎ በሰዓቱ እኔ ጋር ምንድን ነበር የገጠመኝ መሰለ ረብሻው እንደተነሳ ወደ መስጂድ ነበር የገባነው መስጂድ ገባን በዛ አጋጣሚ ግን የጅማ ሰው በጣም ምሁር ነው በጣም ደስ የሚል ማህበረሰብ ነው እውነት ነው እና መስጂድ አስገቡን መስጂድ ከገባን በኋላ ምግብም ልብስ ምናምን ነገር ያመጡ ተንከባከቡን እኔ ግን ብዙም አልቆየሁም ሁለት ቀን ምናምን ነገር ነው ጓደኞች ጋር ምናምን ያደረኩት ከዛ በኋላ ወደ ሰፈር መጣሁ ማለት ነው በሰዓቱ ግን በጣም ተጨንቄ ነበር ማለት አዲስም ስለሆን ለጅማ አዲስም ስለሆን አሁን ላይ ቢሆን ችግር የለውም ማለት ሁለተኛም ሶስተኛም ምናምን ሆነን ቢሆን ችግር የለውም ነበር ግን አዲስ ስለነበርን ትንሽ የሆነ የመደናገር ስሜት ምናምን ስላለ በቃ ለእህቴ ደወልኩኝና መምጣት አለብኝ ምናምን ነገር አልኳት በቃ ናሽ ምናምን ነገር አልችኝ ወጣሁኝ እንጂ ከዚህ ሌላ ብዙ እንትን ያለ ነገር ስላልቆየ ፈተና ላይ አየ ምን አለ መሰላችሁ ግቢ ላይ አሁን እንደምታስበው አይደለም ከሄድ በኋላ ማለት ነው ብዙ ነገሮች ይኖራሉ አሁን እኛ ፍሬሽ ይያልን ሲነሮች በእኛ ላይ የሚያደርጓቸው የተለያዩ ቀልዶች አሉ እነሱ ነገሮች በጣም ይገርማሉ በቃ አለ አይደለ በእኛ ላይ ትምሉት ልክ እንደዚህ አሁን ፍሬሽነት ወደ ዩኒቨርሲቲ ገባ መታደርጋቸው ጥንቃቄዎች ሊኖሩ ይገባል ራስን እንዴት መጠበቅ እንዳለበት ማን ነው ታማኝ አልሆነ የሚለው መለየት አለበት ለምሳሌ እኔ ያን አሁን እናንተ እንዳነሳችኋችሁ በወቅቱ 2012 እንዳሁን የኑሮ ውድነቱ እንደዛ አልነበረምና 450 ብር ቆንጆ የሆነች ቶርሽን ተደስታልኝ እኔ ቤተክርስቲያን ነው ብዬ አማኝ ነው ብዬ ካስቀመጥኩበት ጫማ ሁለት ቀን የለበስኳት ግቢ እንኳን ማለት ነው እና ማን ነው የሚለውን ራሱ ማለት ነው ማጥናት ያስፈልጋል ከዛ ከተላላቆች እንደዚህ ምክሮች መውሰድ ይገባል ማለት ነው እንጂ በፍሬሽነት ደረጃ ስትገባ ብዙ ችግሮች ሊኖሩ ይችላል ብዙ ነገሮች ሊመጡ ይችላሉ እነሱ ነገሮች ደግሞ በአግባቡ ቆም ብሎ ማየት ያስፈልጋል ብዬ አስባለሁ ከዛ ብዙ ጓደኞች ይኖርሃል ከተለያዩ ቦታ ይመጡ ልክ እኛ እናንተ እንደተዋወቅንበት እና እኔ ፍሬሽኜ ያኔ ቢዚ ስንሆን አይ አይ በቃ ጫት እኮ ጥሩ ነው ለምን ጫት ቅም ያላነብም አልኩኝና አንድ በቃ አሉ ከዋሳ ምናም ከባህር ዳር ምናም ይመጡና እኔ አይቻላቅም ቅጠል እንዴት እንደሆነ ማውቆታ አምር የለምና እንድንዳሉ በቃ እነሱ ናቸው እየቆነጠሉ የሚሰጡኝ ምናምን በቃ አጥዙኝና በነገተው ጀፈተና ቁጭ አሉኝ ፈተናው ስታነቦ በጣም ቀላል ነው ግን ውጤቱ ምንም ነው ባዶ ነው በቃ ውጤት ላይ ባዶ እኔ አላመንሁም ማለት ምንም ባለድም ባላነብም ያንተ አላመጣለሁ ብያስብ ነበርና ወጫት ግሬድ ሊቀየር ነበር እንደዛ ነው አይታስበው እነተም ስታነብ የቃም ምናም ስታነብ እዛ ጋር በጣም እኔ በኮንፊደንስ ምናም ተሞላሁ ምናም የመጀመሪያ ቀን ነው ማታ ሄድ ምናምን እንዴት ይበላ 04 ነበር ምትወደውን 04 አባቲ ምንም እንኳን ነካዛ አላደርከው አደር 3 ሰዓት ለፈተና ገባሁኝ ውጤቱ ሲመጣ እኔ አላመነውም ለምን እየሰራው በጣም ቀላል ነበር ግን እነዛውን አለባሊ ቦታ ላይ የሚውሉ ልጆች ጓደኛዬ ማን ነው ብሎ መምረጥ ያስፈልጋል ወደ ዩኒቨርሲቲ ከማን ጋር ነው ስለጫስ ስታነሳ የኔ ኩረኮርከኝና አስተውስከኝ ማለት ያው ዩኒቨርሲቲ ላይ እኔም ያው ብዙ የሚገፉ ሰዎች አሉ ብትሞክሩ አሪፍ ነው ለጥናት አሪፍ ነው ምናምን ይሏል እና ዩኒቨርሲቲ ላይ እንደውም ምን ትምርት ነው ኢንክሉሲቭ ነው ምናምን ትባሏ ተመሳሳይ ቀን ይቀም ነው ማለት ነው በጣም ምትከብድ ትምርት ናት አይ በጣም ተማሪውም የፈራው አዲስ ናት ያው በእኛ እንደመጀመሩ ሁለት ደሞ ሞጁሎቹ የተሰጠ ሞጁል ትዝላችሁ ከሆነ 600 ምናምን ያውላ ነውና
ያን ማንበብ አለበት ሂሳብ መጻፍ አረ ሲጀምር ይበልጣል እንትኑ ራሱ እና እሷን ለማንበብ ፈተናዋም ከባድ ናት ሚድ ላይ ተናት ነበርና ፋይናል ላይ በጣም እንደሚከብድ አውቀና ተዚላችሁ ቆይ በቃ እንትኑ አልተሰራ ሚድ ማንንም አልተሰራ ብዙ ተማሪ እንትም ብሎት ነበርና ፋይናል መስራት እና እናንተ እንለያያለን በነገራችን ላይ ሚድ እናንተና እኔ እንለያያለን ለምን እናንተ ቀርማችሁ ነው ተፈተናችሁ ነው ከኋላችሁ አይ ለሁሉም ግን ከባድ ነበር እንዳጠቃላይ ኮርሷ ተከብድ ነበርና እሷን እንተነያ እንትን ብትል ብትቀ ምናምን አይደል ዶርም ውስጥ ድረስ ነው ጫቱ የመጣው እና እሺ አልኩኝ መቀንጠሷ አላቀበትም እና እየቀነጠሱ ያጎርሱኛል ቲንዲሽ ሞቀይ መሰለኝ ማይቀመው መቃም ጀመርኩኝ ማለት ነው እበላለሁ ዝም ብዬ በለዋለሁ ከዛ በቃ ሌሎቹ ያው ልምድ ስላላቸው ነው መሰለኝ ለጥ ብለዋል እያነበብን ነው እየተረዳዳን ምናምን ደስ የሚለው የሳሳት ላይ በእኛ ዶርም ላይ በጣም መረዳዳት ነበር ምናምን አንዱ የሚያቀውን ለአንዱ ያካፍል ምናምን እና እንደዛ ያሳለፈን ሰዓት እንቅልፍ ሰዓት መጣ ሌሎቹ ተኝቷል እኔ እንቅልፍ ከቲምጥ ብለ 10 ሰዓት ላይ ተነሳውና ዶርሜን ከፍቼ ወጥቼ ዶርም ያንኳኳ መዘዘፍ ያላችሁ ከዛ ከየሆነ ዶርም ከፈቱልኝ ምንድነው መዘዘፍ ለምን ላጥብ ነው በዚህ ሰዓት አሉ እና እንጃ በጣም ግን እንደዚህም ባለ ነገር አለከው ማለት አሁን ጫት ከቃም በጣም እንነቃለን እንቅልፋችን አይመጣምና ለነገው ፈተና የማያዝ አቅማችን ይጠነክራል የሚባል የሚታሰብ ነገር አለ እኔ እውነት ነው ብዬ ባልደግፈውም ዩኒቨርሲቲ ላይ ደግሞ ተከታታይ ለነገ የሚሆነው ቀስ ሳይሆን ወደፊት ስራ ቦታ ላይ ገብተ ወቀት ሊሆን የሚችል ነገር መሆን አለበት አይደል እንጃ እና እንደዛ አይነት ነገርም አለ እንጃ እኔ አላምንበት ማውን ጫት እንጃ አይ እኛም ብዙ አጋጣሚ ማሳሰብ ምን ፈልገው ምንድነው ልጆቹ አዲስ ሆነ ወደ ዩኒቨርሲቲ በመትገባበት ጊዜ አስፈልጊ የሆኑ ነገሮች ማረግ ነው እንጂ እንደዛ አለባል የሆነ ጓደኛዬ ማን ጓደኛዬ የሚለው ነው አመለየታስ ጓደኛ ምርጫ ጀምሮ ከማን ጋር መዋል አለብን ሚለውን በዙ አጋጣሚ ይሄንን እንዲያስቡበት ለማስገንዘብ ነው እንጂ ጫት ይጥቅማል ላይጥቅም ጉዳያችን ሆኖም ላይሆን ይችላል ግን ትክክል ነው ማለት ምን ሁሉበትን ቦታ ግን ለይቶ መዋል አስፈልጊ ነው ብያ ምን አለ ራሳችን ማኔጅ ማድረግ ያለብን እኛ ነን ዩኒቨርሲቲ ላይ ምክንያቱም ከቤተሰብ ወጥተናል ግዴታ ራሳችን ማስተዳደር ያለብን እኛ ስለሆን የሚጠቅም ጓደኛ የማይጠቅም ጓደኛ የሚለውን ነገር ለኔ ይሄ ምን ይጠቅማል መለየቱ አስፈልጊ ነው መለየት ያስፈልጋል አስፈልጊ እና እስኪ ማለት ወደ ከልብ የተቀመጠው ማውራት የሚለው ነገር አለና እሱ ነገር አለ እና ጎክቷል እኛ እና ምን መሰለህ ዩኒቨርሲቲ ላይ እንደምታውቁት ጋርፍሬንድ ምናምን ምን አሳፈረ ግልጽ አልኩ ገርፍሬንድ ነው ፍቅረኛ እና እስኪ ስሚ ማለት እንዴት ነበር ሁኔታዎች ምናምን እና ወደኔ መጣላለኝ አይ በብዛት ደሞ አንተ ብትጫን እናቀሃለን እሱም ያቀሃለን እኔ ማቀሃለን እኔ በሚገባናቲን አዎ እኛ እናውቃለን ግን ተራሱ በራሱ ነገር ያንተን ማንነት አንተ ብታወራው የተሻለ ይሆናል እኔ አንስቼ ወደኔ መጣት እሺ ለማንኛውም ማለት እኔ ብዙም ከሰፈር ስመጣ ወደ ዩኒቨርሲቲ ስገባ ማስበው የሚነገረውም ነገር ግቢ ላይ በቃ በጣም የተጋነነ ነገር ነበር ዩኒቨርሲቲ ውስጥ በጣም ኮነጃጅት ችኮች አሉ ምናምን ይባላል እና ብዙ ፍቅረኛሞች ፊልምም እናያለን ዩኒቨርሲቲ ላይ ምናምን ያለ የተሰራ ፊልም ማለት ነው ተረመስኩ ለዛ እና ያ ሁሉ ነገር ሰፈር ሁኘም ማየው ግቢ ስመጣ ግን ትንሽ የተለያየ ነው እና የፍቅር ህይወት ምን ነበር መሰለህ ልክ እንደገባ ሁለተኛ ወጥኝ ነው እና ከሆነች ልጅ ጋር ምናምን ጀምሬ ነበር እሺ ልጅቱ የአዲስ አበባ ልጅ ናት እሷ አንደኛ ዓመት እየገባች ነበር እና ታውቃላችሁ ፍሬሽ ተማሪ ሲገባ ሲነርስቶን ጂሲስቶን ምናምን የሚደረገው ነገር ማለት ነው እና በቃ ቀቡት አድርጌ ምናምን ረበሽኳት ምናምን እየገባች እያለ አትበልጣት ነበረ
አዎ እኔ ሁለተኛው መስ ነበር የግቢ ላይ ፋንተን ያስተማራ ላለማምጥሽ በሚሉት እና ልጅቱ ጋር እንደዛ ዝም ይረብሻት ምናምን አልፍኳት ረሳዋት ማለት ብዙም ያኔ እኔ እንደዛ ያደረኩት ፍሬሽ ናት ምናምን በሚለው ነው እንጂ ለፍቅር አልነበረም ተመችታኝም ወይም የሆነ ነገር ሆኖ አልነበረም እና ዲጂቱ ከሆነ ሰዓት ምናምን በኋላ ሷ ያኔ መቼም ጥሩ ነገር ላይ ወይም መጥፎ ነገር ላይ ያጋጠመ ሰውን አትረሳውም ነው ከዛ በኋላ ዲጂቱ ጋር መንገራይ ምናምን ታይ ነበር እኛ ቤኮ ነበር ቢዝነስ እና ኢኮኖሚክስ ኮሌጅ ማለት ነው እንትኑ ካፌ ደግሞ ይርቅ ነበር አዎ ስቴዲየሙን አልፈ ምናምን በጣም ብዙ ጊዜ ነው የምናደው በዛ አጋጣሚ ግን ማለት እኔ እንደዚህ ድቅቅ ብዬ እንድቀር ያደረገ ያ የፍቅር ታሪክ ነው አይደል እንደዛ ማለት ሳይሆን ዶክተር ኡስ ከሜን ካምፓስ ያለው ማለት ነው እንደሆነ ማለት ነው ምሳሌ ነበሩ ትዝ ይላል አይደል ሁለቱ ጥንዱ ነው ሲሄዱ የብዙዎች ምሳሌ ነበር በነገራችን ላይ በዛው አጋጣሚ አንተ ብትተወራበት ትችላለህ እኔ ናቲ በፍቅር ታሪክ ላይ የተወሰኑ ነገሮችን በቅርበትም ቢሆን የተለያዩ አሳይመንቶችን ምናምን ይበልጥኛውን አንተና እኔ በጋራ ነበር የምንሰራውና የነሱ ራሱ ትኩስታዎች ሚስጥሮችን እናወራ ነበርና አንተ ከሃይማኖት ጋር በተያያዘም እስከ መስጊድ ድረስ እስከ መከልከል የደረሰበት አጋጣሚ ነበር ራስህን ራስ ተወራ ደስ ይለናል ለምን እንደዚህ ይግን ማለት እውነት አይደለም ይወጣ የተደበቀ ሚስጥር ይወጣ ያምሪ ነው እኔ አላቀም አሁን አንድ ላይ ተምረና እንደዚህ እየተባለ ነበር ይሄናለው ማን ነው የጂኦግራፊ ተማሪ ነበር ጓደኛዬ ነው በቃ እንደዛ አስወራባለሁ ምናምን ማለት እና ወደ ልጅቷ سنመለስ ከተወሰነ ሰዓት ምናምን በኋላ እኔ አልጠየቅኳትም እውነት ለበናገር ይማካበድ ምናምን ተጠያቂነት እሱን ለማለስ ሳይሆን ብዙ ሰዓት ምናምን መንገራይ እንገናኛለን ይት ነው ማቃት ምናምን ብዬ እኔ ትንሽ ተደናገር ይቆራባና ከሆነ ሰዓት ምናምን በኋላ ተመቸችኝ ነው ያሰብ ከዛ ዝም ብዬ ያየኋት ምናምን ብዙ ነገር ማለት እኔ ማናገር ማልፈልኩም ምንም ነገር ማድረግ አልፈለኩም ይሄ ፍሬሽ ልጅ ጨርሰዋል ማለት ነው ሁሉ ነገር እና ከዛ እሷ በራሷ ሂደት መጣችና ጓደኛዋ ናት መጀመሪያ ሰዓት ያነገረች ማለት ነው ወደ ካፌ መግቢያው ስንደርስ መጀመሪያ ልጅቷ ባይን አጫውታኛለች ከዛ በኋላ ጓደኛዋ ከተመጣች እኔ ጋር እንደምትመጣ እርግጠኛ ነበርኩኝ እና አንድ ላናግርህ ነው ምናምን ፈልጌ ነው ምናምን ስትለኝ ሻውባት አገኘኋት ተአወራን ምናምን ወደ ቤኮ ምናምን ተመለስ እዛ ስንመለስ ብርጁ ጋር ማለት ነው ብርጁ ጋር ስንደርስ የፍቅር ማሳለፍ አስተዋወቀችን ማለት እኔም ያን ያክል እድሜያችን ብዙ እንትን ስላል ነበረ ፍላጎቱ የለኝም ግን የፍቅር ላይፍ የሚባለው ነገር አለ አይደል ግቢ ያንንም ማየት ፈልግ ነበረ ተገናኘን ተዋወቅንና ስልክ ተቀያየን ማውራት ምናምን ጀመር የኔና የሷ ፍቅር ሁኔታው ምናምን አይደለም እዚጋ በዚህ አጋጣሚ የመጣው ነገር ማለት ነው ከልጅቷ ጋር እንደዚህ ምናምን ማውራት ጀመር በሰዓቱ ደግሞ እነሱ በጣም ቆይተው ነበር የገቡታ ማለት እኛ ልንወጣ ስንል ምናምን ሚያዚያ ወርግንቦት ካልተሳሳትኩ እንደዛ ነበርና እኛ ትንሽ ሰዓት ምናምን ሰኔ ላይ ነው ብቻ ቅርብ ሰዓት ነው እውነትም ከልጅቷ ጋር እንደዚህ እያወራ ምናምን እያለ የሆነ ሰዓት 12 ሰዓት ላይ ነው 12 ሰዓት ነው እና ካፌ ምናምን በልተን 13 ሰዓት አመሸን ካፌ ምናምን ገብተን እኔም ብቻዬን የገባሁት እሷም ብቻዋና ግን የሆነ ቦታ ላይ ቁጭ ብለን ምናምን እናወራለን እንደዛ አልጨለምም ምናምን ግቢው እንደምታውቁት መብራት አለው ቁጭ ብለን ምናምን ተቸገርሃ መብራት ለመኖር እንደዛ ማለት ፈልጌ ሳይሆን እና ግን በዚሁ ማለት ነው በዚሁ አይዲም ተወስዶብኝ አቃለ በዚሁ ነው ደስ ነው ያጣለ አይ አውራው እና በዛ ሰዓት እያወራን እያለ የሆነ ሰዓት በር ላይ ወደ ግቢ መግቢያ በር ላይ ስገባ ሆነ ዘበኛው ጋር ጠበቃው ጋር ትንሽ ተጋጭተን ነበር ማለት ባልሆነ ምክንያት ምናምን ነገር ነውና አገኘን እሱ ያገኘን ምን አደረገ መሰለ አይዳንጣለን
እንደ ለምን ምን ያረግነ ነው እዚህ ቁጭ ብለን እኮ ያወራን ነው ምን ችግር አለው ምናምን ነገር አለ ነው አይ አይደንዳል ከዛ ምናምን እሱ አቂሙ ነበር ታቃለ እና በዛ አጋጣሚ እንድትጠቀምብኝ ነበር ያሰበው አይደንዳል እሷን አላስኩም ምናምን ብላግግ ማለት አላስኩም ምናምን ይሄ ጥሩ ነገር ነው ምክንያቱም ወደፊት የሚመጣ ነገር ስላለ ነው ታቃለ ከዛ በኋላ አይድ ሰጠሁት ተቀበለ ነገጣ ከቢሮ ሰደለኝ ከኮማንደር ቢሮ ደግሞ ኮማንደር ቢሮ ሄደህ ፈርመህ ማውጣት ማለት ከባድ ነበር እና ለምን ነው ምናምን እግሩ ስር ወደኩኝ ምናምን ለመንኩት ልጅቱ ደግሞ ከፍዝቅ አለች ለሁለታቸው ነበር እንዴት ወሰደ አይ ማለት የሷንም እንደዚህ ጠይቀኛል በነገራችን ላይ ሷ እንትን ብላ ነው አይዷል ዶርም ነበር ያስቀመጠችው አስቀምጨው ነው ዶርም ምናምን ነገር አለች ይዛ ለወጣች ከዛ አይድ ምናምን አይ አይዲው አንተ ነህ ማለት ነው በወቅቱ እና አይድ ሰጠሁት እና ደመንኩት ያው እነሱ ደግሞ የሆነ ነገር ሌላ ዳይሬክሽን አስይዞ የሆነ ቦታ ቢያቀርቡን ከበዳለ ነገር ነው ይሄንን ነገር እነሱ ጋር ከማደርሰው እኔ እናንተ እንደራለራለኝ እዘኝ አዎ ከዛ ሷም ደነገጠች ምናምን እሺ ምንድነው ምናምን ነገር ተረዳሁት ማለት ምንድነው ምናምን ካልኩ በኋላ ተረዳሁት ከዛ ሷ ትንከተከታለሽ አንቺ ምን ሆነሽ ምን ለምደስ ትሆኛለሽ ምናምን ነገር አልኳትና ከዛ ሷና እኔ ትንሽ ወለ ጎን ቀየሳልንና በቃ ፈልጎ ነው መላ ነገርና ችግር የለውም ምናምን ነገር አልኳት በዚህ እንፋታዋለን ምናምን ስላት ትንሽ ተረጋጋች አይደን ሰጥቻለሁኝ ስልክ ተቀያየር ማለት ወደ ድርድር ውስጥ ገባን ማለት ነው እና ወደ ድርድር ውስጥ ከገባን በኋላ ስልኩን ተቀበልኩኝ ደውልኩለት ጓደኛዬ በሰዓቱ ደግሞ ብር አላስኩም ነበር አካውንቴም ላይ ብር ሳትይዝ ነው እንደ ሰው ልጅ ነው ማለት በዛ ሰዓት ካፌ ገብተን ወደ ቤኩ እየተመለስን ነበር እና የሞጣት አላማም ይደንም የተገረ የተመከ ካፌ ጋምሷ ያን እና ከዛ በኋላ ስልክ ማም ተቀያየን ጓደኛዬ ቀደወልኩለት ከዛ እንደዚህ ተይዤ ማለት እንደዚህ ያወራን አግኝቶን አይደንቀማኝ እና የሆነ መላምና አንፈልጎ እኔ ጋር የለም ምናምን ነገር ስለው አንተ ልጅ ምናምን ነገር በቃ ናኒ ጋር ምናምን ነገር አለኝ 50 ብር ምናምን ሰጠኝ ሰውዬው እኮ በዚህ ሊፋታኝ አላስብም ያለኝ አማራጭ በዚህ መደራደር ነው ስለዚህ 50 ብሩን በቃ ይሄ በቃል ምናምን ነገር እያልኩ ከዚህ በላይ ማልሰጠው ምናምን ይሄድኩኝ ቦታ አስቀየሰኝ በጣም ብዙ ጊዜ ምናምን እዚህ ቦታ እያለ ምክንያቱም የሆነ በጀርባን የሆነ ሌላ ስራ ይሰራሉ ብሎ አስባለሁ በነገራችን ላይ በዛ ሰዓት እኔ መስራት ይችል ነበር ሰርቻለሁ ግን እሱን አደጋ ላይ መጣል ስላልፈለኩኝ ምንም ነገር አላደረኩትም ብዙ ቦታ አስቀየሰኝ ምናምንና ገባኝ ምክንያቱም እንድጎዳ ደህንነቱን መጠበቅ ምናምን ፈልገው ነውና ተገናኘን የሆነ እንደዚህ ጫካ ምናምን ነገር ለምሳሌ ኮፍያ ያለው ታዘውትር ነበር ግቢ ላይ ስልኬን ሪከርድ ምናምን አደረኩኝ ሪከርድ አደረኩና እንደዛ አስገባሁኝ ያስኩኝ አሰራሁት ቆይ ግን ምን ችግር አለው በቃ ያወራና ያገኘን በባለፈው አንተ አቂመህ ነው እንደምናምን ነገር ብለው እንደዛ አይነት ነገር አይሰራም አይዱን ከመሰጠው ያለው ነገር ከመነጋገር ምናምን ሲለኝ እሺ በቃ ችግር የለውም ምናምን ነገር አልኩት ሪከርድ አደረኩ ነው ስልኬን እሺ በቃ እኔ ተማሪ ነኝ እና ገንዘብ ለማውጣት በእኛ ማለት 50 ብር አይደለም 10 ብር 5 ብር ማውጣት ለተማሪ ኮፒ አድርጎ ለማምጣት ራሱ በጣም ትልቅ ነገር ነውና 100 ብር እንደኝ ምናምን ነገር አልኩት 100 ብር ነው የጠየቀኝ በ100 ብር አዎ 100 ብር ጠየቀኝ ማለት እኔ ግን 100 ብር መስጠት አልፈልኩም ምክንያቱም ከሰውየው ጋር በፊት ተጣልተናል በዚህ ጉዳይ ነው በዚህ ጉዳይ አይደለም በር ላይ ነው መጀመሪያ እኮ ነገር አለ በር ላይ ነው እና ወደዛ ወደ እንትኑ ወደ ላብ ክላሳችን አለ የኛ ላብ ክላስ ታዘውትራለሁ አለኝና እዛ ተገናኘን
50 ብር ነው እንዴ? ይሄ ምን ይሰራል? ምናን በአሁን ሰዓት እናንተ ምንድነው የምታስበው? በቃ አይዱ ድሰጠው ነው ማለኝና ተተይደ በቃሽ። እኔ እኮ ስለሌለኝ ነው ምናምን አልኩኝና አይደ ተቀበል 50 ብሬን ከፈልኩኝ አይደን ተቀበልኩኝ። እና ሪካርድ ማድረግ ምን ተጠቀመው? ለዚህ ሪካርድ ያደረኩትማ ሰው ይመጀመሪያ ልጎዳው ነበር የፈለኩት፣ ግን ታውቃለህ በጣም ምስኪኖች ናቸውና አንተ እንደዛ ሊጎዳ ቢፈልግ እንኳን ይሆነ ልጅ ኖሯል ሚስት ኖሯል ያሰው ደግሞ ማለት ነው። በዛ ልክ ይሄን ደግሞ ግቢው አያሳልፈውም ያበረዋል። እኔን የሚገባኝን ቅጣት ይቀጣና ያበረው ነበረ። ከዛ ያንን ዝም አልኩኝ እና በዛ አጋጣሚ የወዲሶ ልጅ ነው እና እያወራን ምናምን ነገር እያለ ሌላ ጊዜ ነው እያወራን ምናምን እያለ ለካ እሱም እንደዚህ ተበልቷል። የተበላው ደግሞ የሴቶች ዶርም ከላይ በኩል አለ ግሪን አካባቢ ማለት ነው። እዛ አካባቢ እያወራን ነበራል እና እንደዛው ምናምን መቶ ብር ተቀብሎታል እና እኔ ጋር እንደዚህ ነው እያወራን እያለ እኔም እኮ እንደዚህ አድርጉኝ እኮ ይሄ ሰውዬ ምናምን ነገር ጓደኛ አገኘ ማለት ነው ሌላ ቦታ እና ከዛ በኋላ እሱ እንደዚህ አድርጎኝ ምናምን ነገር አለ። እሱ ግን ተቀብሎታል ማለት ሌላ ሰው እዛ ቦታ ላከ። እዛ ቦታ ከላከ በኋላ እሱ ተመልሶ ሪከርድ ያስደረገው ድጋሚ ማለት ነው ሪከርድ ያስደረገው እና ደወለለት ጓደኛው መጥቶ ከዛ ይህንን ሪከርድ አሳልፈን ከምንሰጥ ባለፈው ያስከፈልከኝ መቶ ብር አምጣለሁ እና መቶ ብር ተቀበለው እና እንደዛ ስናወራ ያንተንም እንቀበል ምናምን ችግሬን 50 ብር አይደለም ምናምን ነገር ከዛ ከልጁ ጋር ከዛ በኋላ የምንጠራራው 50 ሆነ 50 ሆነ ስትገናኙ ማለት ነው። እሱ ምን ቢሆን እኮ ብሩን አስመልሷል አንተ ነህ ተልከኝ ነው ማለት ትንሽ ያው ሚስኪን ናቸው ታውቃለህ። እኔ ሚስኪን ብሆን እሱ ደግሞ ቢያንስ ልጅ አለው ሚስኪን። አሁን ለማንኛውም አታረሳሳንና ስለ ልጅቷ ጨርስልን። አጭር አዎ ከልጅቷ ጋር ብዙ የቀረ ነገር ያለ ይመስላል። ምናልባት ግን ብዙ አጋጣሚ ከአይዲ ጋር የተያያዘ ነገር ስታነሳ ጅማ ዩኒቨርሲቲ ላይ በአትክልት ጉዳይ በጣም የታወቀ ነው አይደለ? ግቢያችን እንደምታውቁት ግቢው ላይ የነበሩ አትክልቶች በጣም ይበዛሉ። አቮካዶ አለ፣ ማንጎ አለ እና መሰል ነገሮች ምናምን ነበሩና እኔ ወደ እሷ አቮካዶ ስትል አውሮዴሽን ነበር። አይ ከአይዲ ጋር የተያያዘ ስለሆነ ከሆነ ታውቃለህ። ምናል መሰል እንደዛ አትክልቶች ነበሩና የሆነ ጓደኛዬ ካላወረድን ምናምን ብሎ ፕላስቲክ ይዞ ምናምን ተሰቅላ ወረድና ስነድ እንደዚ አሁንም እንትኖች ያዙንና ኑኑኑ ለምንድን ነው ጦጣ ምናምን ለሌላ ነው እንጂ ለእናንተ አልተፈቀደም እኮ ምናምን ምናምን አለና ከዛ አይዲ ምናምን ሲል አይዲ ስሰጠው የኔ ሚዲያ ነው አደል ሚሊየኛ ሚዲያ የሚለውን እሱ ሜዲስን ብሎ አንብቦ ኖሯል መሰልና ከዛ የኔን ማለት ነው በፍጥነት የኔን መለሰልኝና ልጁን በቃ ግግም ብሎ ልጁን ጓደኛዬን ይዞ ዝም አለ። ከዛ እኔ ግራ ገባኝ ታውቃለህ። ምንድን ነው ለምን መለሰልኝ ምናምን ብዬ ማለት ነው። ከዛ መጨረሻ ላይ ልጁ ጋር መግባባስን እንትን ተግባብተን ስንጨርስ ከዛ አሁን አንተ ሜዲስም ሆነ የአንተ ጓደኞች በዚህ ሰዓት ላይ በራር ነው እንጂ እንዴት አትክልት ላይ ተሰቀላል ምናምን ሲለኝ እኔ በቃ ፈነደው ማለት ነው። ያኔ ማለት ነው በጣም ገረመኝ። አሁን እናቴ መቀጠል ትችላለህ ጨዋታን ማለት ነው። አግሬ አይደለ ስለ አትክልት አታውቅም። አይ እሱና ጓደኛው በጣም በተለይ ግቢው ላይ እንዳልከው ፍራፍሬ ይበዛል። በተለይ አቮካዶ ምናምን ምናምን የሚባሉት በጣም አለና ማንም ተማሪም ተሰቅሎ መውሰድ ምናምን ክልከላ የለም። ምክንያቱም እዛ ያሉ ጦጣዎች ምናምን ነው የሚበሉት እና እነሱ ከሚበሉት አብስላችሁ ምናምን ውሰዱ ነው የሚሉት እና ብዙ ጊዜ እንደውም ወደ እኛ ዶርም ራሱ ከእናንተ በኩል ደርሶን በፌስታል ይዞ ይገባል እያወረደ ዶርም። እንደውም ዶርማችን ላይ ምን አለ መሰለ ስፔሻል ዋን እና ምን የሚባል ነበረ እሱ ቅኔ ነው። ስፔሻል ዋን ያልንበት ምክንያት አለ እና የእነሱ ዶርም እና የእኛ ዶርም ማለት ነው። እናንተ የነበርክበት መጨረሻ መትራ የነበርክበት ዶርም ከኛ ጎን ነበር፣ እኛ መካከል ላይ ነበር። አይ በነገራችን ላይ እኛን ዶርም በጣም ተወዱት ነበረ። በተለይ የእናንተ ዶርም ተማሪ እኛን ዶርም ካልገባ ከኛ ዶርም መጡ የሆነ ነገር ካልተዋሱ በቃ ደስ አይላችሁም። ለምን እንደሆነ አይገባኝም። ያለን በቁጥር ትንሾች ነን። የእኛ ዶርም ከኛ በታች ያሉ ተማሪዎች አራት ተማሪዎች አሉ። እኔ ጋ የእኛ ባች አራት ነን፣ ከነዛኞች አራት ነን። እነዛኞች ከኛ በታች ያሉት እኛን ስለሚንከባከቡ ይመስለኛል ይመጣሉ። በቃ ይመጣሉ። አረ ይህን ነገር ካልተደረገልን እንዴ! እኛ በጣም ሰልችተን ነበር የሆነ ሰዓት።
እንዴ የዲፓርትመንታችን ግርማው ገስማኛ ዶርም ነበር እንጂ ምን አልነበረም እንዴ? አይ የነ ብሬን ዶርም መተው ትችላለህ። የነ ብሬን ዶርም እንደውስ ግምት ውስጥ ማስገባት ያስፈልግ የሆነ መጨረሻ አካባቢ ምናምን የሆነ እንትን ያከበርን ነበር አንበርሰሪ ደይ ምናምን ነገር ብለን ያከበርን ነበር። የሆነ ፊታችሁን ምናምን የነጫችሁበት ሰዓት ታስታውሳለህ? ፊታችሁን የነጫችሁበት ሰዓት ነው። በጣም ተናዳችሁ ምናምን ነበር እናንተ ዶርም ላይና አይ የነ ብሬን ዶርም በሌላ ነገር ስለሚታወቅ ነው። ቅድም እንዳነሳ ነው የነሱ ዶርም ላይ በጣም ከባድ እኔ ምናልባት በሱ አንደበት ሊገለጽ ይችላል። ዶርሙ በራሱ በቃ የሆነ ጣም የሌለው ዶርም ነበረ። ውስጥ ላይ 8 ተማሪ ተቀምጦ ግን 18 በበላይ ያለ እና የዶርማቹ የነሱ ዶርም ጉዳይ ብዙም ባይነሳች ግን ነው አሁን ስለ ዶርም ታው እና ይቀጥላል። አይ ዶርማቹ ሲነሳ ግን ማለት ወደ እሱ ስትመጣበት ማለት ነው። አይ ወነት ወነቷን መንገር አለበት እንዳይወራበት የሚፈልገው ነገር ስላለ ነው። ይሁን ችግር የለውም። እሺ ማለት እኔ እንደዛ አይነት አጋጣሚ አለ። ነገራችን ላይ ብሬ ታቃለ ዶርም ላይ ከ6 ሰዓት በፊት አይገባም ነበር በዚህ ምክንያት ማለት ነው። ማውራት ስላልፈልገው ነው እንጂ ሁሉ ከተኛ በኋላ ነበር የሚገባው እና የት እንደሚያመሽ ራሱ በዙ አጋጣሚ ሊነግረን ይችላል። አዎ በተለይ መጨረሻ አካባቢ ምናምን ላይብረሪ ነው ያን ነበር ላይብረሪ ነበር ግን እስኪ ያለውን ነገር ምናምን ያንተን ጨርስልን። አዎ የፍቅር ህይወትን ጨርስልን። እዚህ ያረሳሳየው እሱንም አይቀር ጉዳይ ነው። እሺ ይሁን ድጋሚ ልታስመጣ ማለት ነው። ደስኛ በቃ ጥር አድርገህ የነበራችሁን የፍቅር ቆይታ ምናምን ማለት ከልጅቷ ጋር ብዙም አልቆየም። የአዲስ አበባ ልጅ ናት። ወደዚህ መጣች። እኔም ክረምት ወደዚህ መጣን እና እያወራ ምናምን እያለ ማለት አሪፍ ላይ ነበር። ከዛ መስከረም ምናምን አካባቢ ነው ፈጥነው የገባው። አልተጠራንም ነበር። እዚህ ምናምን በጣም ደበረኝ ምናምን ሲስተር ጋር ያለሁት እና ቤት ምናምን በጣም ሲያስጠላኝ ወደ ግቢ ሄድኩኝ። እዛ የነበሩ ልጆች ነበሩ ክረምት ምናምን ላይ ማለት ነው። መስከረም ላይ ሄድኩኝ። እዛ ሄጄ ጓደኛዬ ጋር ምናምን እያወራን ዶርም ላይ ታውቃላችሁ፣ በጣም ብዙ ነገር ወሬ አለ። እንደዛ እያወሩ ምናምን ነገር እያለ ስሟ ምናምን ጠሩት እና እንደ እሷ ማነት ምናምን ነገር አልኩኝ እና እኔ አላስባነንኩም አውቃታለሁ አላውቃትም አልኩኝ። እስኪ ልሂድ ምናምን ነገር ብዬ አየኋት። እሷ ነበረች። ከዛ እንደዚህ ምናምን ነገር ትሰራለች እንደዚህ ማለት እንደዚህ ታወራ ነበር እንደ ከሱም ጋር ምናምን ነገር ከዛ የሌለ ነገር ምናምን ያወራሉ እንደዚህ ነበር ምናምን ነገር እያሉ ማለት ነው። እና እንደ ምናምን ነገር ብዬ ዝም አልኩኝ። ለጓደኛዬ ነገርኩት እንደዚህ እንደዚህ እኮ ነበረ እና እንዴት እሷ እንደዚህ ልታደርግ ቻለች ምናምን ነገርኩት። አይ እውነት ነው እኔም አውቃለሁ የእነሱን ግንኙነት ምናምን ብሎ ነገረኝ። ከዛ ልጅቷን ነገርኳት። የለም አለች። ፎቶሽን እሱ ጋር አግኝቼዋለሁኝ እንደምታወሩ ምናምን ነገር በደንብ አስረድቶኛል ለምን እንደዛ አደረግሽ ምናምን ነገር አልኳት። በቃ በዛው ተጣላን ተለያየን ማለት ነው። ከዛ ከልጅቷ ጋር መበሻሸቅ ነው የጀመርነው። እዛ ሁሉም ነገር አለቀ ማለት ነው። የሆነት እዛ ቀሰቀስንበት እንት ፊቱ ራሳ ያስተውቃል ልብ ወዷል። አይ ከልብ እና ከዛ በኋላም እኮ ሌላ ፍቅር አለ። ምን እሷ ብቻ አይደለም እላየ በኔ በኩል ይሄ ነበር። አይ አሌሎቹ ፍቅር አይደሉ ማለት ይሱ ከሷ ጋር ከሌላ ሰው ጋር ግንኙነት አልነበረንም። በዛው ጨረስን። ከዛ ጓደኛዬ ምን ሆነ ጨጓራ የሚባል ነገር ታቁታላችሁ። ግቢ የገባ ተማሪ ብቻ ግቢ የገባ ተማሪ አላቅም ማይል የለም። እና ስሜ እስኪ ወደ አንተ ቀጣይ ደግሞ ወደ አንተ ሌሎችን ላለም ነገር ፈልጓል። ያው ስሜ አይ ናቲ ምናልባት ብታጫውተን ደስ ይለናል። ለምን እኛ የምናውቀው ብዙ ነገር ስላለ ዛሬም ደግሞ ይህን አጋጣሚ ተጠቅመህ ብታወራ እኔ በእኔ በኩል በጣም ደስ ነው ደስ ይለኛል ብዬ አስባለሁ። ለምን በላይ እንኳን የለም ተው ላባችን ራሱ እኮ ቤት አድርገ ምናልባት ማስገደድ ሊሆን ይችላል። እንግዲህ እሱ በፍቃደኝነት የምታወራው ነገር ነው የሚሆነው። ሌላው አንቺም ጋር አለ አይደል እንዴ? ምንድነው ዝምዝም ወደዚህ አስቀይስ ሙልጫ ነው ወደኔ ያደረገ ታቃለ ይራሱ ደማ እኔ ጋር እሺ። እኔ ከግቢ በፊት የፍቅር ህይወት ምን እንደሚመስል አላቅም። ለምን በትምህርቴ አንድና እንዳልጥ እንትን አልልም ነበርና ጎበዝ ባልሆን ሞካር ከሚባሉ ተማሪዎች አንዱ ነበርኩኝ። በደረጃ እንትን ስልም
ካንደስ ካሰሩ ሁለተኛ ካራት በበታች ወይ አራት ወጣለ 3 2 1 ከዝበ በላይ አንድ ያስረኛ ክፍላሙ 7ኛ ወጥቻው ቃልሉኝ ሶ ምንድነው እናርጋ አንድ ጓደኛ አለኝ የጥናት ልምድ ብዙም የለንም ግን ፈተና እንዴት ይመጣል የሚል የፈተና ሂንቶችን ግን በደንብ እናጠናለን ፈተናዎችን በምን አይነት ሂደት መስራት አለብን የሚሉትን ማለት ነው እና በማከላችን እንደዛ አይነት ነገር ስለነበር የፍቅር ታሪክ ከዛ በፊት ከግቢ መግባቴ በፊት ምንም እንኳን የፍቅር ታሪክ የሚባል አልነበረምና ምፈልገው ዲፓርትመንት ሳልማር ስቀር ወደ ፍቅር አዘነበሉ ማለት ነው ግቢ ላይ ከዛ የፍቅር ህይወት ስጀምር ከኔ ጋር አብሮ አንድ የተማረ ልጅ ነበርና በአጋጣሚ በተለያዩ ምክንያቶች አሁን በዘንድሮ አመት ነው የሚመረቀው ማለት ነው እና እሱ አብሮኝ የተማረ ተማሪ ነው ከኛ በታች ነው ልክ ከኛ ፍሬሾች ነበሩ የፍቅር ታሪካችን እናንተና የሚያመሳስለው ከፍሬሾች ላይ መውደቃችን ነው ቢያስ ነው ጫታ ፍሬሽ ላይ ነው እሱ መሆኑ ምክንያቱም ሌሎቹማ ይልቁሃል ታላላቆች ቆሪ ይልቁሃል አይ ንቀስ ሳይሆን ታቃለ አንተም ደፍራ ጠይቅ እሱ ይመስለኛል እሱ ደግሞ ከኛ ጋር የሚመጡ አንዳንድ ራስ ኢማጂን የምታረጋቸው ነገሮች አሉ እሱ ነገር ተጽኖ የሚያደርግ ይመስለኛል እና ከጓደኛዬ ጋር አንድ ክላስ ምትማር ልጅ ዋይፋይ ለቁጭ ብለን ጓደኛዬና እኔ እንትን ይያልና አሳይመንት ልሰራ ከድጁ ጋር መጣች አሳይመንታቸውን አጋጣሚ ሆኖ እኔ ሰራላቸው የነሱን አሳይመንት ማለት ነው እንግዲህ እኔ ጆርናሊዝም ተማሪ ነኝ ግን የቁጥር ተማሪ ስለሆንኩኝ ማትስ ነበርና እኔ ቁጥር በተፈጥሮዬ በጣም ደስ የሚለኝ ትምህርት ስለሆነ ባጭር ጊዜም ስለሆነ በጣም አንደርስታንድ አደርጋለሁ ሳራለሁ ከቁጥር ላይ ማለት ነው እኔም እሱ ነበር ሐሳቤ ስጋ ከዛ እሱንን ቁጥር ሶሻል ተማሪ ትንሽ ፈሯልና ሲሰጡኝ እኔ ሰራላቸው ደስ ብሏቸው ምሳ ምናም በጋራ በልተን ዛሬ ነገ ምናም እየተባለ በቃ ምሳ ምናም እንደናቲ ነው ካፌ ነው የምሳ ጉዳይ ካፌ ነው ሌላ ቦታ እንደይመስል ከዛ በዛው አጋጣሚ ምናም ተዋወቅና ማውራት ጀመርና በቃ ያለው ነገር እኔ መስላል ማለት ነው በሂደት በቃ ጨረሰ አይ መጨረሳ ይሁን በሂደት ተላመርና ጥሩ ጓደኛሞች ሆነ ያኔ ተዋወቅነ ስቲል እስካሁንም እናወራለን በተለይ ግን ግቢ እስክንጨርስ ድረስ እኔም ለሷ ታምና እሷም ለኔ ታምና እንደናት እኔ መንገድ ላይ ምናምን ብሽሽቅ ምናምን አይደለም የጀመረው በቃ እኔን ጠብቀይ ካፌ ትገባለች እኔ እሷን ጠብቂያት ካፌን ገባለን ወክ ማረክ ፈልግን አብረን ወክ እናደርጋለን ጀምር ላይብረሪ ላይ ማለት አጠቀላ ላይብረሪም ሆነ እዚህ ላይ ተቀመጣለች እኔ ዝቀመጣለሁኝ አው እኔ የጆርናሊዝም ፕሪንሲፕልን ያጠናውኝ እሷ አካውንቲንግ ገባች ፍሬሽን ጨርሳና እሷ የአካውንቲንግን ፕሪንሲፕል ስታጠና ይሄ እኮ እንደዚህ ነው ላለኝ ቃል ብዬ ማለት ነው ዝም የገባው ብዬ እንደዚህ ቁጭ ብለ እዛ አርፈሽም ደዳ ምናምን ትለኛለች በቃ እየተቀላለር ነው ምናምን በኔ በኩል ምናልባት ሌሎችን ያስተምራል ብዬ ሳይሆን ግን የነበረን ስቲል እስካሁን ድረስ ማለት ነው እናወራለን ነገምን እንደሚፈጠር ባላቅም ግን የነበረው ግቢ ላይ የነበረው ነገር እናንተም ስለምታውቁት ወክና ድርግም ቤተክርስቲያን ነድም የትም እንደም ካፌም እንግባም እሷን እንጠብቃን እሷን ጠብቄ ነበርና በጣም ደስ የሚል ጊዜ እንደነበረ አይ አንተ ደስ ብትለው ማለት ቤተክርስቲያን ታስገዳለች ጣል ነው ዱት ደውለለታል እና ተነስተ አራት ሶስተኛ መት ላይ አንድ ዶርም ነበር ሰሚ ጋር እኔ ከታች አንተ ከላይ ነበር እኛ ብንቀሰቅሶ አይሄድም አሁን ቤተክርስቲያን ነው እኛ እንደ ያን ምን አለ መሰለ ለሱ የሚደወለው ስልክ እኔን ይቀሰቅሰኝ በሳች ነበር ብዙ ነገሮች እንደዛ አይነት ነገሮች ይመጣሉ በቃ ያለው ነገር ይሄ ነው በኔ በኩል ሌላው ብሬ ወደኔ መጣች አይ ለጋ እንደምታቆት ምንም የለ አለ አላችሁ እናንተ ናችሁ ማለት ያው ማለት ብዙ ጊዜ ስትሉኝ የነበረ ነገር ስለሆነ ሀሚት ነው ሀሚትም ግቢው እንዳጠቃላይ ነው በእውነት አይ በፊት የትኛውም ሴት ጋር ግንኙነት የሚባል ነገር የለኝም ጓደኞች ወንዶች ናቸው ምናምን እና እንዲህ ሆነ ሳለ ከሰፈር ልጅቷ ጋር ዞትር መታየት ተጀመርኩ ማለት የወልቂጤ ልጅ ናት ፋርማሲ ነው የምታጠናው ያው ፋርማሲ ደግሞ እዛኛው ቴክኖ ካምፓስ ነው የሚማሩት የነበረው እና እዛ ጨርሰው ወደኛ ሲመጡ ፋርማዎች ወደኛ ሲመጡ እኛ ግቢ ነው ሜን ካምፓስ ነው እና ከዛ የሆነ እንደመጣች ምናምን ያው ፍሬሽ ናት ለግቢው ከዛ በኋላ ቀስ በቀስ ተዋወቅን ማለት የወልቂጤ ልጅ ናት ምናምን ተባለ ስልክ ተቀያየር
أبرن لايبراري ميون كافي كافي سومز ما تتكلم يا ولاد نازا بكا بزوج زين ما تتجمر زابير سنت سوون ده دول أنت بكا بمشرشة ساعات مفتن جمر كا غير نورمالي أتنا ما زي زملو نجا ميتا وقت نجا نبر يا ولنا أنت لكان دينو ميتا وقت هلا أنجي من ماينات قنوني نت كهريجا نبر نم يا وسام ليلا لايف علات እንዴም ሌላ ላይፍ አለ ማይ ራሴ ሆነ ማምንበት ነገር ስላለ በእንደዚህ አይነት መንገዶች ማለት እንትን ነገር የሆነ የገጠመኝ ነገር ግቢ ውስጥ ምናምን ይያለ የሆነ የገጠመ ምናምን ነገር ለምሳሌ እኔ ፍሬሽማን ላይ ያለሁ ሰከንድ ሴሚስተር ላይ ነበርና መጨረሻ ላይ ሴሚስተሩን ጨርሰን ግሎባል ትሬኒንግ የሚባል ኮርስ ማለት ነው ግሎባል እና እክቶ ነበርች ወይም ቴክኖ ነበርች እክቶም እንደናል እዛ ነበርችና ቲቸሯ ሄድን የሆነ ጓደኛ የደው ልጅ ነው ጓደኛዬ እሱ ጋር ሄድንና በሰዓቱ ጨላ የሚባል ነገር የለ ነበር እና ካልጁ ጋር ምናም በቃ እንዴት አርገን እንሄድ ምናም ነገር ከጓደኛ ተቀብለን አስልከንስ ወይንስ ምን እናደርግ ምናም ነገር ባክ በእግራችን እንሄድ ምናም ጨላ የምንድነው ትራንስፖርት ማለት ነው። አጥምዲ ለግፊያ ነበር ስለሚርቅ ማለት ነው። ለግፊያም ተርኮ ነው የሚመስለው። እና በእግራችን እንድ ተባባልንና በአራት አንበሳ ምናምን ሄደን ሄድን። በጣም ደክሞናል። ግቢ ገባን። ግሬድ እናስተካክል ሞከርን። አልተሳካም። ምሳ ሰዓት ምናምን ደረሰ። በቃ ነትረድን መግባት አለብን ካፌ ምናምን የዚህ ግቢ ተማሪዎች እኮ እኛ ግቢ ሲመጡ ካፌ ይገባሉ ስለዚህ ደምንኛ ሳንገባ ምናምን ተባባል እንዴ ይሄማ አለ እንዴ በቃ እንገባለን ምናምን ነገር አልኩኝ እኔ ደግሞ የሆነ ይሆናል ብዬ አመንኩበት ነገር አደርጋለሁ እና እሺ ምናምን ተባባልንና ወደ ካፌ ሄድ ወደ ካፌ ሄደን ስንገባ ከሚን ካምፓስ ነው የመጣነውና በቃ እንደዚህ እንደዚህ ነው ምሳ ምናምን ስነላቸው አትገቡም ማለት ነው የሆነ ትንሽም ገላለ ሰው ይሄነውና አትገቡም ምናምን ነገር ሲለን ምን ችግር አለው ምናምን ነገር ብለን ያው ትንሽ ስለራበንም ተናደን ነበር እኔ ተናድጄ ነበርና ተበሳጨና ተመለሰ ስንመለስ እንዳጋጣሚ እሱ ኪሱ 5 ብር ነበርውና በዛ በ5 ብር ደግሞ መሄድ አይችልም ነበር ወደዛ መምጣት አንችልም ነበርና 5 ብር ነበርው እንደዚህ ይሄደው እንትን ነው እንዴ ምን ዘውኛ ግቢ አይደለም አይደለም ቴክኖ ሄደን ነው ቴክኖ ከዛ እንደዚህ ስንመለስ አይ ለምሳሌ እኮ ተመልሰው ምናምን አይነት ነገር መስሎኝ መንገድ ላይ 5 ብር ምናምን አገኘ እዲ ያበደ ምናምን ነገር አለና በቃም በእግራችን ሄድን ማነው በታክሲ ሄድን ምናምን ነገር ብለን በጣም ደስ አለን እና ሷን ስታረገንና እየሄድን ይያለ ና አለ ከዛ ምንድነው ብለን ቀጥ ምናምን አለ ከዛ ኪሳችን ምንም ነገር አደርገናታል ብሯን ምንድና አነሳዋለን አንድ ብር ነው ከና ኪስ ታደርጋለ እንዳ ወድቆ ነው ያገኘነው ምን ችግር አለ ምናምን ብለና አነሳ ቢሆንም ለኛ ነበር መስጠት ያለባችሁ ምናምን ነገር እኔ እኮ ይገረመኝ ነገር እሱ እኮ ፈልጎ አይሰጠውም ያንንም ልጁን ፈልጎ አይሰጠውም ለባለቤቱ ነው ግን እኛ ብንሄድ በምን ችግር አለው ለታክሲ ብንጠቀም አንተም እኮ ኪስ ላይ ያለው ነገር ያየ የለም አንተ ብቻ መጣው ለዛ ነው እንደውም ይሰማል ይሰጠው እና ከሱ ጋር ምናምን ትንሽ ተጨቃጨቀ እንደዚህ ወርቆ አይደል እንዳያገኝ ነው ምን ችግር አለው ምናምን ነገር እንኳን ይሰጠው ነው የሚለው አምጣለ ለኛ መስጠት ነበረባችሁ ምናምን ነገር አለ ንብረቱን መልሱት ነው እንደዛ ነው የራሱ ነው ብሩ አይደለም ተማሪ ነው እንጂ ማለት ላይሆን የሚችል ግን ወድቆ ነው ያገኘነው እሱ ደግሞ ካፌ በር ላይ ነበር የነበረው ስለዚህ እሱ አይደለም ተማሪ ነው አይ በነገራችን ላይ ንናቲ አጋጣሚ ተጠቅመው ጃቾ ላይ ብራል ነበርም አይደለ በዛው አጋጣሚ 5 ብር ሲያገኙ እነሱ በእግራቸው ሆዶ በታክሲ ሊመለሱ እንደዛ ነበር ተሳባችን እና መልሶ ጠራንና ወደ ካፌ በር ማለት ይሄ ሰው ይዳስገባ ነው እንደ በጣም ተበረቀ ብራም ጥሩ ሰው ነው ብራም ነገር አለና ሄድን ደወለና እንዴ ምን አስቦ ነው ምናም ነገር አለና ይሁን እንትን ትረታችን ጨመረ ምናም አደረገ እንዴ ሊያስገባ ነው አስቦ እንዴ አሃ ከካፌ ወጣን እንዴት እንደዚህ ነው ያስገባ መስሎት እና ከዛ በኋላ ምን አደረገ የዛ የኮሌጁ ደህንነት ምንድነበር የሚባለው ዋና
ኮማንደር ነገር ኮማንደር ማለት ነው እዛ ጋ ደውለ ምናምን ነገርና እዛ ጋ ነዳን እንዴ ምን አስቦ ነው እኛ ወድቁ ነው ያገኘ ነው በቃ ለምን አሰጡ ፈጣሪካላይ ፈጣሪካላይ ዝንበልን ስንል ሌላ ነገር ነው ይዘንበል እና ከዛ ገባን ጠብቋል ጠበቅን እንዴ ጠብቁ ኮሲን ምን እንደሆነ ታውቃለህ አገልግሎት ተጠቃሚ ምናምን ነገር ምን መስለው ማለት ነው እሺ ምናምን ነገር አለ ጠበቅን ገባን ለምን መጣችሁ ነው ምናምን ነገር አለ አይኛ ከዛኛው ግቢ የመጣ ነው ምስኪ ምናምን ነገር ሆነ ከዛኛው ግቢ ምናምን መጣን ሆቴልና አስተካከለ ከዛ ምግብ ምናምን አስፈልገ ራበንና ገባን ከዛ አትገቡ ምናምን ነገር አለ እሺ ምናምን ብለን ተበደስ ዝንመደስ አምስብራ ገኘ ምናምን ነገር እና በዛም ምክንያት ወደዛ መጣን ምናምን ነገር አይ ካፌ በር ላይ ምን ገባለን ግደታ ብላችኋልና እንዴት ይሄን ታደርጋላችሁ ይሄ በተማሪ ግኮ ያስቀጣል ምናምን ነገር ብሎ ያዘን አረ ድጋሚ አይደለም ካፌ በር ዝግብ ያንደርስም አልና ወጣን ያችን አምስብራችንን ረሳው እንዳዝናት ይሁን እንደመለስናት እና በግር ነው የተመለስከው በግር ነው የተመለሳችሁ በታክሲ ነው አስታውስከኝ ይዘናታል በታክሲ ነው የተመለስነው እና እንደዚህ ሁነን ተመለሰናል ማለት ነው አይ ያው ያንተው ጋር ድጌ ነገር ከተነሳ ድጌን እኔን የሚበልጠኝ አልነበረ ያው ስላችሁ ድጌን የጀመርኩት ፈልጌ አይደለም የሆነቴ ነው አይ እልህ ይዞኝ ነው ማለት የመጀመሪያ አካባቢ ላይ ያው እንደሚታወቀው ግማሽ እንጀራ በአንድ ዳቦ የሚፈልግ ሰው ካለ እሱ ነው የሚሰጠው ካልሆነ ደግሞ ሙሉ እንጀራ የሚፈልግ ሰው ካለ ሙሉ ነው እና ሳህኔን እንዲይዤ ቀጥታ አንድ እንጀራ ነጠፈችልኝ አባዬ ይሄንን አይደለም ፈልገው ዳቦ ፈልጋለሁ እና ግማሽ አድርግልኝ መጀመሪያ ተናገርም ዲ ምናምን በቃ እንትን አለችብኝ ምንም ማድረግ አልችልም በቃ አሰማኝ ወጤን አስደረኩና ሄጂ ፊት ለፊት ጠረጴዛው ላይ አስቀመጥኩና ዞሬ መጥቼ ተሰለፍኩኝ ከዛው እንትን ላይ ከዛ መልሼ እንትን አልኩኝ ማለት ሳህን አነሳውና ግማሽና እንጀራና አንድ ዳቦ አልኳት ከዛ ተሰጠኝ ልክ ወጥ ካስደረኩኝ በኋላ አባዬ ይሄው አገኘው ዳቦ ከዛ በኋላ በቃ ያንን እንጀራ ለሌሎች ሰጠዋቸው ከዛ በቃ እያለ ድጌ ጀመርን ማለት ያንን ካፌ ግን ከዛ ድጌ ስለ በቃ አንድ ልጅ ነበረ ምናልባት ታውቃላችሁ ያው ስም መጥራት ጥሩ አይደለም ማለት ከሱ ጋር ዴዲ ከዛ መደወል ተጀመረ እንደውም እንግዛችሁ ሚለን ሰው 5 ሰዓት 10 ሰዓት እናነሳለን በቃ ዝም ብለን እኔ አልበላም አሁን ዝም ይገንተ ነው አቀምሳታለሁና ግን ተከታዮች አፈረ በቃ ልክ ምሳ ሰዓት ሲደርስ ይደወለ ምሳ አብረና እንደሄድም ይሏል እሺ ለካ ድግዩን ፈለጋ ነው እንጂ እኔን ወደ ከዛ ሊቀን ብራቸው ነበርክ ማለት ነው ከዛ ይዘን እንሄዳለን እናነሳለን እነሱ ይበላሉ እንሄዳለን እናሰናን ይበላሉ እንደዛ ተከተለና የሆነ ሰዓት ላይ ተሰለፈን ውጪ ላይ ማለት ያ ቲክ ሳላደር ዘው ብዬ ማለት ዞር ዞር ስል አንድም እንትን የለም ማለት በር ላይ የሚጠብቁት የት እንደሄደ አላውቅም ልክ እግሬን ልክ በሯ ላይ ሰክ ከኋላይ ጋም ያዘ አቤት ዘዋለ አይዲህን አምጣ አልሰጥም በዛ ዛ ተከራከረ ከዛ ምን አለ ፖሊስ ነኝ አለ ከዛ መጥቶቂያውን አውጥቶ አሳየ እኔም ተማሪ ነኝ ብዬ መጥቶቂያ አውጥቼ አሳየ ከዛ አምጣው አለ አልሰጥህም አልኩት ከዛ ምን አርጌ ነው እናምን አልኩ ስድጋባ ይያል ምስክር አለ አልኩ ኮስተር ብዬ ማለት ያው ከተያዝኩኝ ወይ አይዲ ከሰጠው ሌላ ነገር እንደሚከተለኝ አቃለ ግሪኮ ምስክር ይኖረው ነበር እሺ ይኖረው ነበር ያው ሰውዬው ከዛ በቃ አትገባ ማለት ከዛ ቲክ ምታረጋውም አርጌ አልኳት ሄጂ እሷ ላይ ቲክ አታረጋም አልኩ አይ መጀመሪያ ከሱ ጋር ያለው ነገር ጨርሶ አልኩ ዝም ብዬ ልገባ ነው አልኩ እሱ ደግሞ ሞቼ እታረዳታለሁ ነው አልኩ እኔም ደግሞ እልህ ያዘኝ በቃ ያው እልህ ስትያዝ ደግሞ አሸናፊው አይኖርምና መጨረሻ ላይ ዋናው የካፌው እንትን መጣና ምንድነው አለ ከዛ አይ እንትን ለለ ጾመኛ ነኝ አልኩት ኮስተር ጾመኛ ነኝ ጥላ ላይ ሲቆም ከሰልፍ ወጣህ ብሎ ይዞኝና አይዲያም ጣያለኝ ነው አለ እንዴት አለ በልተሃል አለ ኧረ አልበላሁም ያው እርቦኛል ከሰልፍ ከወጣ የሚያስቀጣ ከሆነ የፈለጋችሁ ነገር ቅጡኛል እንጂ ገብቼ አይደለም ውስጥ አልገባሁም አልኩት ሰውዬው ማ እሺ አይዲ ለኔ ሰጠኝ ለምን ደም ሰጣልኩ ለሱ ራሱ ለምን ደም ሰጣል ከዛ ሰጠኝ አይ ለኔ ሰጠኝና እኔ ሰጣለሁ እና ግባና ብላ ጾመኛ ከሆንካ እሺ አልኩና ገብቼ በላሁ ከዛ ውስጥ ላይ ደገምኩ ድጌ ደግሜ ዞር የመጣውና አቤት አልኩት ከዛ አይዲን ሰጠኝ እሺ ይቅርታ ጠይቀው አልኩት አለኝ ሰውዬውን ይቅርታ ጠይቀው እና አጥፍታዩ አላጠፋውም
ከዛ ጾመኛ ነኝ እዛ ላይ ራሱ በቃ እንትና ነው ጾመኛ ነኝ ከሰልፉ ወጥቻለሁ ከሰልፉ መውጣት የሚያስቀጣ ከሆነ የፈልጋችሁትን ነገር ቀጥኝ እንጂ እኔ አልገባውም አይነት ነገር አልኩት ከዛ ሰውየው ታዲያ መጀመሪያም እንደ ጾመኛ ነኝ አትለኝም ማለት የራሱ የያዘኝ ሰውዬ ዋ እና ጾመኛ ነኝ አትለኝም ማለት አይ ብዬ ነበር አልሰማም ብለህ ነው በቃ ተቃቀፈን አይዲን ተረክቤ ምንም ሳልደረግ ወጣሁ ቆይ ግን ብሬ በዛ አጋጣሚ የሆነ ተዝ ያለኝ ነገር ነበርና የጨጓራህ መምክነት ድገይ ነበር እኔ አ የጨጓራህ መምክነት ድገይ ነበር እና የሆነ ሰዓት ላይ ነው ዘርፎር ነበር ዘርፎር ሲሆን ደግሞ 11 ሰዓት ምናምን ነበር ቀድመን ነበር አርክ ነገር ለማግኘት እና 11 ሰዓት ምናምን ገባሁኝ በለው 12 ተኩል ምናምን ነገር ሲሆን የሆነ ትንሽ ወደ መጮ ጀመረ ከዛ ዛሬማ መግባት አለብኝ ምናምን ነገር አልኩኝ እኔ ባይ ዘ ወይ እንደዚህ ውሸት ምናምን ዋስቸ ምናምን ነገር አይደለም እምገባው አሳየኋት አይድ ቲክል ታደርግ ስትል አራድጌ ነው ምናምን ነገር አልኳት እንዴ ለምን ምናምን አለች በቃ አራበይ መጣሁ ምናምን በቃ አራ አስፈልገ ምናምን ነገር አልኳት ገባሁ በሰዓቱ ደግሞ ኮቪድ ነበረ 2012 ፍሬሽ ነበርኩኝ እኮ አልወጣችሁ ኮቪድ ሰዓት እኮ ወጣን ነበር አይተወሰነ ሰዓት ወጣን ነበር ግን እንትን ተመልሰን መሰለኝ ተመልሰን ሽራሳውት ተመልሰን ነው እና ፍሬሽ ነው ደግሞ ግቢ ላይ ድጌ የሚመታው ማለት ነው እና ከገባው በላሁኝ አልበላሁም ማለት ትንሽ ነገር ምናምን ነው የተጠቀምኩት ከዛ እዚህ ጋር ምናምን ነገር አቃጠለኝ እዚህ ጋር ደግሞ ማቃጠል ምክንያቱ ምንድነው የኮቪድ እዚህ ጋር ነበር ከዛ እንዴ ምንድነው ምናምን ነገር አልኩኝና በጣም ደነገጥኩኝ ከዛ እዚህ ጋር ማን በጣም ያቃጠለኝ ምናምን ነገር ወይ በቃ ይሄ ነገር ኮቪድ ተጀጀለው ምናምን ነገር አልኩኝና የሆነ ማለት ኦቨር ሆንኩኝ ወጣሁኝ ዶርም ሄድኩኝ ዶርም ሄድኩኝና ብቻዬን ጥቅድል ምናምን ብዬ አልጋ ላይ ተኛሁ እና ከዛ ማለት የተኛሁት ሌሎቹን ላለማስያዝ ነው ላለማስያዝ ነበር ተኛሁኝ ሲል ቀጽል ስሙ ማን ነበር ታቋለ ማን ነው ዶርም ውስጥ አጣጣውም ይሁን ቆልፎ ይተኛል ሲንቋቋ ይከፍታል እና አይ ዶርም ላይ በመገኘት ነው አጋጣሚ ግን እንድትናገር ፈልጋለሁ ማሚ ለምን እንዳሉ አሁን የዶርም ልጆች ማለት አንተን በስም ጠርተው አያውቁ ማሚ ነበር ሚሉ እሱ ሌላ ምክንያት ይታል እና እሱ ምንድነው ወደዚህኛው ልጨርስ አይ ብዙ ጊዜ እኛም እንደው እየረሳ ነው ማሚ የለች ሌላ ርዕስ ውስጥ ልታስገባው ነው ዶርም ገባሁኝ ተኛሁኝ ይሁን ማክስ ምናምን ለበስኩና ነትረድ ምን ሆነ ነው ምናምን ነገር አይ ምንም አልሆንኩኝ ምናምን እዚህ ጋር አቃጠለኝ ብላችሁ ልጆቹ ከዶርም ይወጣሉ ያለኝ አማራጭ ምንም አልሆንኩም በዚህ ቤት እክል አልነበርኩም ግን ማለት እንደዚህ አይነት ስሜት ከተሰማኝ ከዶርም ወጥቼ ይሁን ማገገሚያ ክፍል ነው ማለት ነበር እዛ ወደ ሆስፒታል መሄድ ነበረብኝ እኔ በጣም ደነገጥኩኝ ጨጓራ ይዞኝ አያቅም አሞኝ አያቅም ግን ያቃጥለኝ ነበርና ተኛሁኝ ከዛ በሁለተኛው ቀን ተነሳሁኝና ወደ ሆስፒታል ምናምን ሄድኩኝ ጓደኛዬን ደውዬ አብረን እሱ አይታሰብም ምክንያቱም እሱ ይያዝብኛል ማለት ነው ሄድኩኝ ሆስፒታል ምናምን ነገር ገባሁኝና ካሁን በፊት ሆስፒታል ምናምን ገብቼ አላውቅም የመጀመሪያ ጊዜ ነው ግቢ ከገባሁ በኋላ ነው እና እዛ ሂጄ ካርድ አወጣሁ ምናምን ምንህን አመመህ ምናምን ነገር ምናምን አሉ ትንፋሽን ይዘጋኛል ምናምን እዚህ ጋር አቃጥለኝ የኮቪድ ምልክቶቹ ሙሉ ነገር ካጥባ እንደዛ ነገር ስለሆነ የተዝጋ ምናምን እንዴት ነው የሚያደርግ ምናምን እዚህ ጋር አቃጥለኛል ምናምን ነገር ነገርኩትና ከዛ ውስጥ የጨጓራ ህመም ምክንያቱም ምናምን ነገር ሳያገኝ አይ ጨጓራ ነው ያዘህ እንጂ ኮቪድ አይደለም ምናምን ነገር ብሎ ነገረኝ ከዛ አሙኝ ነበራ አይ እንደ ኖርማል ነው ስጋቱ ነው ለካ ጭንቀቱ ነው እንደ እንደዚህ አሙኝ ነበረው ምናምን ነገር አቁ በጣም ደስ ባለ እና መድኃኒት ምናምን ሰጡኝ ጨጓራ ወደ ዶርም ገባው ሲደውልልኝ ምን አልኳቸው አይ ጨጓራ ምናምን ነገር ብሎኝ እኔኮ በፊት ኮቪድ መስሎኝ ነበር የሸሸኋቸውና ከዛ በኋላ
مدارت من هم نقدر تتكلم كوني جن سكاون درس فريندلي شو باتين تجارا كا عاونم استيل نو أي بس جاك تايو ما بيان سو وده في ملسو وده ولا من لسنجنا يونا عند جلسة من أربعة جلسة تزيلا شو كونه أنتم بلو فريش جالا ما أقدم سلانة صونه فريش ونامن جالا ይቺ መጀመሪያ ተዚላጁ እንደገባን አይዲያል ተሰጠንም ዩነች በእንት ነበር በ12ኛ ክፍል ዶክመንት አንዱ ኮፒ አርገ ምናምን ወጥ ተነበር ብለውና እና ጀለስ ምን አረገ ኮፒ አረገና ከቶ እቺ በር መውጫ ላይ ያለችው ላውንጅ ካፌ መስሎ ገብታ ደቀለች እና እንት ይያለ አዝ ምን ዲምጣና ለተቀም ነበር ቆይ ለጨርስል እና ይዳቁጫ ላይችና መብላ ጀም አዘዘ አንድ በየአይነት አለ አዘዘ መጣለት ከዛ ሲያይ በር ላይ ምናምን ለስላሳ እንትኑ ከነፍርጃው ምናምን አለች አጓጓጭ ለስላሳ ማለት መጣለት ከዛ ቤት ተደወለለት እንዴት ነው ግቢ ገባ እንዴት ነው ሰላም ነው ደሞ እንደገባ እኮ አው አሪፍ ነው ረዚማ በጣም ደስ ይላል ያዘሽ ሁሉ ይሰጣል ምናምን ነገር አለ ማለት ከዛ ትንሽ ቆየና ደሞ ቡናም ደሞ እዛ ጋር እየተፈላ ነበር ማለት ያ በር ላይ ቤኮ በር ላይ ነበረችው ካፌም ተስተዋውሱ ከሆነ ፍራሽ ላይ በጣም ያበደ ነበርና ከዛ ዘም ቡናውን ጠጣ ከዛ እጇን ታጥባ ልትወጣ ስትል አባት አባት አለች ወይ ሂሳብ እንዴ ተከፍሎ ነው እንዴ የሚበላ አንተ ነው አባት ተከፍሎ ነው የሚበላ እና ደሞ እሱ ራሱ እንደገባ ደሞ በምን ተፈገረ መጀመሪያ ላይ ማለት ሶስት ብሎክ ነው ኤ እና ቢ ሲ ምናምን የሚለው ነው እና መጀመሪያ ላይ ያገሩ ልጅ የተቀበለው ሶስተኛ ማለት ሲ ብሎክ ላይ ነው ከሲ ብሎክ ደግሞ ሶስተኛ ፍሎር ላይ ነው ልጁ የሚኖርና ዶርም እስኪ ያገኝ ድረስ እሱ ዶርም ነው ያሳረፈውና ከዛ ማታ ጊዜ ደግሞ ዶርሙን ተቀበሉ አወቀ ምናምን ይዞት ገባ ዶርም እና ገቡና እንትን አለ ለሊ 9 ሰዓት ላይ ሽንቱ መጣበት ልጁ ከዛ የት ይመጣል ከኤ ብሎክ ሲ ብሎክ ከሲ ብሎክ ሶስተኛ ፍሎር ባ ሸንቱ 5 ኪሎ ሜትር ተጓዘን አሶ ከኤ ብሎክ ያኔ ፍሬሽ እንደገባን ኤ ብሎክ ላይ ነን ሲነሮች ምናምን ሲ ብሎክ ላይ ናቸው እንደውም ያው ጂሲ ምናምን ነበሩ በሰዓት እና እዛ ነው ያለው እዛ ሂሮ ሸንቱ ምክንያቱም አላወቀም እዛ ብቻ ያለ መስሎት አይ አዲስ ተሆንኩ ብዙ እንደዛ አይነት ገጠመኞች ይኖራሉ በተለይ ያለው ነገር ውስጡን ገና ስለማታቅ ብዙ እንደዛ አይነት ገጠመኞች ይመስለኛል ግን እዚህ ላይ ላቆርተና እዛ ሂዶ ይሸናበት ምክንያቱ መጀመሪያ ላይ የተቀበለው እዛ ዶርም ሆኖ እዛው ደግሞ ሽንት ቤት ሲጠይቀው ምናምን አሳይቶታል እዛ ስላየው ያ ብቻ ማለት አዎ እንደዛ እኮ ነው አዲስ መሆን አይህ መጀመሪያ የሚመጡ ነገሮች እንደዚህ ነው ከዚህ ጋር በተያያዘ ብዙ ነገሮችን ያወራችሁ ነውና ወደኛ መጠን ራሱኛ የፕሮጀክት ስራዎችን ስንሰራ ብዙ ነገር ያሳለፍናቸው አሉና እነሱንም ብናወራ ደስ ይለኛል በተለይ የፕሮጀክት ስራዎች ሲሰጡን እኔ አጋጣሚ ነው ዛሬም ጓደኛ አብሮ ይሰራል ማውራትም ስለፈለኩኝና ከናቲ ጋር የሚሰጡኝን የፕሮጀክት ስራዎች ማጋጣሚ ነው ሁሌ አንድ አይለ ያን ግን አንድ ላይ ምን ሰራው ስለዚህ አው ተፈራል ግን አንድ ሰዓት እንደውም ለያዩን ብላል እንዴ ወደ ሰዓት እንደውም እሱ እኔን አይ ሁለታችን ላይ ማለት በግቢው ደረጃ ራሱ ማለት በዶርም ደረጃ እስክንታማለምን ይሁን አንድ ሚገርም ፕሮግራም ሰርተን ናቲ በጎን ዶ ገንዘብ ተቀብሎ እንደመጣ መረጃው ደርሶ እንታል ይሰራኛል ብዬ አልጠብቅም ነበር ግን መጨረሻው ላይ ማስተዋቂያ ሰርተን ነበርና ዘው ጅማ ላይ አዚ ፈርስት ሴሚስተር ፍሬሽ እንት ላይ ማለት ነው እና በጣም ነው ተቀበለበት እሱ እንደተቀበለ መረጃዎች ይመጣል ዛሬም ያወራል አይ ሀሜት ነው ሀሜት ነው ከሱ ጋር ያለን ቅርበት ለማረ እንት ለማለት ነው እንጂ ግን ተቀበላል አይ ካልተቀበለም ጥሩ ነው ግን በወቅቱ ያኔ የተፈተነው የነበረ ፈተና በፈተነው አጋጣሚ ነው እኔ ጥሩ ሰርቼ ነበርና ከዛ ናቲ መጡ ምን ያማክረኛል መስለም ማስተውቂውን እየሰራ ነው ማስተውቂያ እኮ ካያ ነበር የሚያዝና 18.5 ማይሰጠን ከሆነ እኔ ግሪድሊ ጎልብ ነው ይለኛልና በጣም በቃ ያስቀይ ነበር ይመጣና አሪፍ ነው የሰራ ነው ግን የተሰራው ስራ ምን ይሰጠን ይሆን ሚለው ማለት ነው ሰውየው አጋጣሚ ነው 18 ከሰጠ ናቲ ከኤ ወጦ ኤ ማይነስ ሊሆንበት ነው ወይም ከኤ ማይነስ ወጦ ቢ ፕላስ ሊሆንበት ነውና እኔ 18ም ቢሰጠኝ 16ም 17ም ቢሰጠኝ እኮ የኔ ግሬድ ምንም እንኳን እንትን አይል ማይቀንስ ማይጨምር ምናምን ስለው እንዴ ይሄንማ ማረጋደብት ይቺ 0.5 የኔን ግሬድ ልታበላሽ ቢሮ ይያለ ምክንያቱም ባለው አላታ እሱ ጋር በቃ የነበረው ነገር እንዴት ደስ እንደሚል
ሌላው አሳይመንቶችን ምናን በጋራ ስንሰራ በቃ ከሱ ጋር እኔ ግቢ ላይ በቃ የነበረን ትውስታ በጣም ደስ የሚል ትውስታ ነበረን። አንዳንድ ልጆች አብረን ምንሰራቸው ፕሮጀክቶች እንደዚህ በድብርት ምናምን ጫናው ሲበዛባቸው ጥሎ ምናምን የሚሄዱ ይኖራሉ። እሱ ግን በብርታት በተለይ ቢዚ ብላችሁ ወደሱ እንመጣለን። ግን ስማቸው ጋር ብዙ ጊዜ እንደዚህ ፕሮጀክት ስራዎችን ስንሰራ ባንድ የሚያደርጉብን ምክንያት መምህራኖቻችን ብቻ ሳይሆኑ እኔ እና እሱ መግባባት ስለምንችል ነው። ማለት ሀሳቤን ይቀበለኛል፣ ሀሳቡን ይቀበለዋለሁኝ። እንደዚህ አይነት ነገር ስላለ ነው ባንድ የመሰረት ድሮችን እየፈጠረ ስንሰራ ማለት ብዙ ጊዜ ኮሚኒኬሽናችን ናቲና አንተና የምናደርገው የነበር ምንድን ነው እንሰራዋለን ብለን ያመንበትን ነገር እሱ ያመጣውን እኔ የመናቅ እኔ ያመጣውን እሱ የመናቅ ሳይሆን ሐሳብን በማክበር ሐሳባችን በቀጥታ ስራ ላይ እንዲውል እናደርግ ነበርና በዛው አጋጣሚ ራሱ የነበሩን ልዩ ተውስታ ነበሩ። በስራችንም ውጤታማ እንደነበርን በግልያም ነበር ነበር ማለት ነው። እሺ ቢዚ የተባልክበት ምክንያት ሰምተናል እንዳትደብቀን። ግን ምን እንደሆነ ተደብቀ ሳይሆን እስቲ ማለት ቢዚ ብዙ ጊዜ ያው አንድ ጓደኛችን ነው ያወጡ ማለት አንዳንዴ ፕሮጀክቶች ሲሰጡ ያው የኛ ሙሉ አሳይመንቶች ፕሮጀክቶች ናቸው የሚሰጠን እና ሙሉ ስራው ደግሞ አንዳንድ ተማሪ የአሳይመንት ሲሆን ደግሞ አንድ ሰው ላይ የመጣሉ ነገር ያው ሰፊ ነው እና ብዙ ጊዜ ያው ቪዲዮም ኤዲት አረግን የሆነ ቪዲዮም ቀረጽን ኦዲዮም ቀረጽን ምንም ነገር እንትናልን አንድ ሰው ላይ ይጣላል እና ያ ነገር ደግሞ እኔ ብዙ ጊዜ እንትን አይለኝ ማለት የሆነ የሚያግዝ ሰው ያስፈልጋል። መሰራቸው ነገሮች የሆነ እንትን ሲኖርና መተጋገዝ አስፈልጊ ነው እና የሆነ ሰዓት ላይ በቃ ሁሉም ቁጭ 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 ይልና ለካ አሳይመንቱ ሁለት ቀን ሶስት ቀን ሲደርስ ሊገባ ምናምን እንደዚህ ሲደርስ ምናምን ምን ይሏል አሳይመንቱን እንስራው ይሏል። በዛ ሰዓት ምንም መፍጠራችን አሁን ለምሳሌ ብዙ ጊዜ ቀረጻዎች እና ውጪ ወጣ ምትቀርጻቸው ይኖራል በተመሳሳይ ደግሞ እዛው ግቢ ውስጥ ምናምን እንደ ፕሮጀክት እና አንተ ባመጣቸው እና በዛ ሰዓት ደግሞ ልክ ነገ ከነገ ወዲያ ሊገባ ነገር ዛሬ እንስራ ይሏል። ያን ደግሞ አንተን እንደውም ቢዚ ራሱ ግቢ ላይ እኮ በነገራችን ላይ ላቋርጠህና እንደዚህ ዋጋ ውጤት ላይ ዋጋ የሚያስከፍለው ነገር ይሄ ነው። ዛሬም ሰርተህ ጨርሰህ ማስቀመጥ ይቻልክ መጨረሻ ላይ የምትጨናነቀው ነገር ነው። እሺ ማለት ከዛ ነው እኔ አሁን ብዙ ጊዜ ያው እንትን ላይ ሲሰጠን ምናምን ያው ያለው ነገር ኤዲቲንግ ላይ ምናምን እኔ ላይ ነው የሚጣለው እና እሱ ነገር ደግሞ ብቻን መስራት አችለው አንተም ኤዲት አድርገህ እንዳልኩ አንተም ቀርጸ አንተም ደግሞ ይከብዳል እና በዛ ሰዓት ያው እንዳልኳችሁ ሁለት ቀን ሶስት ቀን ሲቀረው እንስራው ብሎ ቢመጣም እኔ አይመቸኝም። እንደዚህ ከፈለገ አሳይመንቱ ይቅርብኝ ብዬ ወይ ስልኬን አጥፍቼ ጠፋለሁ ቢዚ ሆንክበት። ከዛ በቃ እንደዛ ሳጠፋ ምናምን ልጆች ደግሞ ምን ማለት ጀመሩ ቢዚ እና ዛሬ ልጁ ቢዚ ነው። በነገራችን ላይ ያኔ ቢዚ የተባለበት ምክንያቱ ምን እንደታቃለህ ይሄን ደብቀሃል። እስቲ አይ ላስታውሰኝና ምን አደረገ መሰለህ መጨረሻ ነ እንደ ነገ ልናስገባ ዛሬ ላይ እንስራ ምናምን ነገር አሉና ልጆች ሰውሩ ሰምቼንም እሺ አይቻለሁ የክላስ ልጆች ማለት ነው። እና እሱ የሆነ ሰዓት ምናምን ከደረሰ በኋላ ምናምን ትንሽ ተጨናንቃል። እንዴ ማለት ያጨናንቃልም አሁን ቀደም እንዳልኳችሁ ነው። ለምሳሌ ነገ ለሚገባው ነገር ዛሬ እንስራ ብትል እንዴት ነው ማትጨናነቀው? አንዴ ባንዴ የሚደርስ ነገር አይደለም። ቢያንስ የሆነ ነገር ብዙ ጊዜ አይታችሁ ከሆነ ቀደም ብለን የምንሰራቸው አሳይመንቶች ከአንዱ አንዱ እያሻሻለን አንዱን እያሻሻለን ምናምን ፕሮጀክት ሲሆን ማለት ግን ዛሬ ለነገ ልስራው መጠን በጥድፊያ ስለሆነ ሁለት ደግሞ ያንን ቢዚ ያሉኝ ሰዓት ማለት ነው ትዝ ይለኛል። ማታ ነው ስራውን የጀመርነው ፕሮዳክሽኑ ማታ ከዛ ደግሞ ማለት ነው አይደለም በጣም ደከምኩበት አምሽቻለሁ እስከ ብዙ ሰዓት እንደውም እዛው አላነጋ ነው እዛው ላባችን ውስጥ ማለት ብዙ ቆየሁኝ። ከዛ በኋላ አልቻልኩም እንቅልፍ የመጣ ገባሁኝ ተኛሁኝ አልደረሰልኝም እንትኑ ማለት ይሁን አንዳንዴ ምን አለ የምታስባቸው ነገሮች በመንገዱ ማይሄዱልህ። አሁን ያ ፕሮጀክት ስሰራው ማስበው ነገር አለ እንደራሴ እንዲያርጌ ከዛ በጥድፊያ ስለሆነ አልመጣልኝም ማስገባው ነገር ልክ አይሆንም ምቆርጣቸው ነገሮች በጣም ሊገጣጥሙልኛል። ጥዬ ገባሁ ተኛሁኝ ጠዋት አሳይመንቱ ሲገባ እኔ የለሁም አሳይመንቱ ደርሷል ይሉኛል ይለው ከዛ እንደገና ለማን የቡድን ልጆች ምናምን ለሌላ ሰው
አሰርተው ምናምን መሰለኝ እንትን ያስገባልና ያው አንዳንዴ ከዛ በኋላ ነው በቃ ቢዚ የሚለው ቅጽል ስም ያወጡልኝ ያው ኮንታክትም ቢዚ በሚል ቀይረውኛል እነት ነው ብዙ ጊዜ የኛ አሳይመንቶች ምንድነው እንደ ሌሎች አሳይመንት የሆነ ቲዮሪ ነገር አይደለም ሰራ ፕሮዳክሽን ሰራ መስራ ፕሮዳክሽን ሰራን ቀድመ ካልሰራው ስራው ሲደርስ መስራ ሲጀምር አው ሲያሚውን ያገኘው ከዛ ይመስለኛል ቢዚ ስራዎቹ ቢዚ ያረጋሉ ግን የስራው ቢዚነት ከልጁ ወደ አንተ መምጣቱ በጣም ግርምት የሚፈጠር ነው ብዬ አስባለሁ አይ በቃ እንዳልኳችሁ ነው በቃ አለ አይደል የሆነ የዛኔ ደግሞ በጣም እንትን ይያለኝ የነበረው በሆነ መንገድ አንተ ማለት ፕሮዳክሽን ላይ ብዙ ጊዜ ጥሩ ውጤት ነው የሚሰጠን የዛን አሳይመንት ሰዓት ደግሞ አንደኛ ዘግይተናል ሚገባበት ሰዓት ደርሶብናል በቃ ገና ነው ይያልኩልናም ከዛ በኋላ ደረሰ ገና ኦዲዮ ሪከርድ ከዛ በኋላ ኤዲት ማለት ያው ምጽፈው አለ ከተጽፎ ደግሞ ኦዲዮ ሪከርድ መታረገው ከኦዲዮ ሪከርድ ደግሞ ኦዲዮን ሪከርድ እንትን ኤዲት አለ ከኤዲት ደግሞ ቪዲዮ ኤዲት አለና እና በጣም ያቆያል እና ለነጋ ሰሜን ዛሬ ማድረስ አልችልም ነበር በሰዓቱ ሞከርኩኝ በቃ ሰዓቱን ስንሳል ላይ ነው በጊዜ ገባሁኝ ራት ለራት ወጣሁኝ 11 ሰዓት ከመናምን መጣሁኝ ገባሁኝ ምንም በማስበው ልክ ኤዲት ባረገው ሊመጣልኝ አልቻለም አንዳንዴ ያው ገብተም ያው ነው እንዴ አይደለም ባሰብኩት ልክ ካልሄዳለኝ ከዛ በቃ እስከ ያለም 4 ሰዓት ሄደ አንተ አልጨረስከም ይሉኛል ቆይ እስቲ ይያልኩ ሄደ ሰዓቱ ሄደ መጨረሻ ላይ የታረቁኝ በቃ ጥዬ ገባሁኝ የራሱ ጉዳይ ብዬ ማለት ፕሮጀክቱ እዛው ኮምፒውተሩ ላይ ትቼላቸው ገባሁኝ ከዛ ሲደውሉልኝ ተዋለኝ እና ጨርሰው በኋላ ስንሳ በጊዜ ነበር የሚገባ 4 ሰዓት ምናምን ነበር ፕሮጀክቱ ሊገባ ነውና በጧት ደወል እንደፈልጋቸው አርጉት አይመለከተኝም አሉ አይመለከት ከዛ አንዱን ጓደኛችን አስቸግረውት ምናምን የቡድን ልጆች አሰሩት ከዛ በኋላ ገብቶ ያው አሪፍ ውጤት ተሰጠናል ውጤቱ አሪፍ ሊሆን ይችላል አንዲ በጣም አስተውሳለኛ ፕሮዳክሽን ስራ ተሰርቶ ፕሮዳክሽን ስራዎችን ደግሞ እኛ እንገመግም ነበር የተሻለ ስራ ማን ነው የሰራው ማለት ነው እና አንዲ ብሪ አስተውሳለሁ ከጀርባ ተቀምጦ የኔን ፕሮዳክሽን ስራ እስቲ ብሪ አስተይስጥበት ሲባል አላየው ብሪ ተነሳና እይ ችግር አለ ብሎ አወራ ማለት ነው ለመሆኑ ግን አላየሁም እኮ ብሪ ለዛ ነው የጠየቅኩ አለ አስተማሪያችን ማለት ነው አይ እሱ ከጀርባው ነውና ስላላየው ነው መጠህ እንድታይ ብዬ ነበር የጠየቅኩ ሲለው እሱ ግን ችግሪ አለ ብሎ ምናም ድርግ አርጎ ምናም ምድር ተነስተ ምናም የሆነ ሰዓት አውርተ ተጨማ እንደሌ ነበር አኩርፋችሁ ይነ አይሶ ያለው ነገር ማለት ያየሁት ነገር ነው በኋላም እኮ መምራችንም አስተያየት ሰጥቶበታል ለዛ ለክፋት ሳይሆን እንዳጋጣሚ ፊት ለፊት ነበርኩኝ ያየሁት ክፋት አይደለም አሁን ያየሁት ማለት የሆነ አንዳንዴ አጋጣሚ ደግሞ የዛን እናንተም ትዚላችሁ እንትን ነው መምሩ እኔ ነኝ አስተያየት እንዲሰጥ ያደረኩት ማለት ራሱ በራሱ አንግል የሚሰጥበት አስተያየት ነበርና ከዛ እኔ ደግሞ ያው አንዳንድ ያለ አይደለ እኛ ለምን እኛ አስተያየት አንሰጥም የሚል ነገር አነሳውኝ አስተያየት ለምን እኛ ሰጠን ከዛ በኋላ ደግሞ ለኛ ጠናክረህ ደግሞ አንተ ለምን አስተያየት ምክንያቱም እርስ በራሳችን መማማሪያ ይሆናል መማማሪያ ሐሳብ አቀረብኩለት አጋጣሚ ደግሞ የእናንተ ፕሮጀክት ተከፍቶ እየታየ ነበር እኔ ደግሞ ፊል ለፊል ነኝ መምሩም ደግሞ ቀጥታ እስቲ አንተ አስተያየት መስጠት አለብን ብለሃል አስተያየት ስጥ አለኝ ምንም ማድረግ አልችልም የታየኝን አስተያየት ሰጠውኝ ከዛ በኋላ አንተ ከስክሪን ጀርባ ስለነበረ ነው ነው በእውነት አይቻለሁ ቪዲዮ ሲጀምር ከዛ በኋላ እኮ መምሩም ደግፎ አውርታ ብራኑ ያነሳው ልክ ነው እንደዚህ ማለት የሚለው ነገር አንስቷል ግን ያው በሰዓቱ እናንተን ትንሽ ያው መናገር አልነበረብኝ መሰለኝ እንትን ብለውባቸዋል ብሬ እንደም የሆነ ሰዓት ላይ የሆነ ሀሜት ነበር ማለት ግቢ ውስጥ ያጋጠመህ ነገር ነው እንዴት ብቻ የሆነ ያጋጠመህ ነገር አለ የሆነ ያለቆ እኔ ራሱ አባባ አስተውሶና አይ አስተውሶ እኔ ራሱ ይመጣል ይሄ እውነት ይሁን አይሁን አላውቅም እሺ ግን አንዴ አረባ አካጣቆ ዶርም ላይ ነው እሺ ዶርም ላይ ነውና ከዶርም ወጣ ፍሬሽ እንደነበርከ ነው እና ከዛ ወጣህ እንደገና ስትገባ ምሽት ላይ ነው ማለት 4 ሰዓት ምናምን አካባቢ መሰለኝ እና ከዛ ከዶርም ወጣህ እንደገና ዶርም ስትገባ ሌላ ሰው ዶርም ገብተህ ሆነ ተማሪ አልጋ ላይ ተኝቶ ምናምን አይ የሚባል ነገር ነበርና እውነት ነው እንደተረውስ
ለመደባበቅ አትሞክር ደግሞ በሰዓቱ ያው አራተው ሰው አይ እህዶር ምን የገባው አይ ያው አንዳንዴ ባላስ ይኖር የሆነ ነገር ትወጣለ ለመጨቀስ እና በሰዓቱ ወጣን እና ያው ከጎን የነበረው ማን ነበረች እንትን ሆቴል ገባን በዛ ሰዓት እየተጫወተ ምናምን ሰዓቱም ሄደ ያው ካራስ አከምናን በኋላ ይዘጋልኛ ግቢ እንደምታቆት አንዴ ካረፈድን በኋላ ማናልፍ ተባባለ ቆየን ማለት የሆነ እንትን አላለልን አረፈድን እዛው ከዛ ምንጫወት ያው ምንጠጣበት እና እዛ ላይ ረብሻ ተነሳ አርስ በርስ ምናምን ጻብ ምናምን ነገር እኛ ጋር አይደለም ሌላ ልጆች ናቸው ከዛ ተነሳ በቃ እንትን ተባለ ማለት ሰው መሯራት ጀመረ ወደዚህ ወደዛ ወደዛ ከዛ እኛ ምን አረግን አንድ ሮ ከጀርባ ለመግባት ነው ቅዳችን በግቢ አጥር ዘለን ማ ከዛ ምን እናርግ ተባለ ያልተከፈተ መጠጦች ሰው ሲሯራት ማ በቃ ጠርሙዝ ውርወራ ያም ይወረውራል ደስ የሚለው ነገር ደሞ እዛ እንትን ላይ ቅድሚያ ክፍያ ነው የሚከፈለው ሂሳብ እናምን መጠጥ ቤት እናምን እንደዚህ ትላልቅ በአላት እናምን ብዙ ሰዎች ሲኖሩ ከፍለ ነው መጠጥህ የምታመጣ ከዛ በኋላ እንትናልን ማ እኛ ደግሞ ያለነው ልጆች ያልተከፈተ መጠጥን መፈለግ ጀመረ እና ከዛው ሰበሰብ የደረብነው ጃኬት ላይ እናማ ሁሉም መክተት ጀመረ ከዛ እረንረ እኛ ሰው በሚወጣበት ተተን መኪና በሚወጣበት ሄድማ ከዛ በኋላ ሄድን ከጀርባ ዘለልን ከዛ አንዱ ጀለጅ ሞቅ ብሏታል ጣፍ ላይ ቆማለች እቺ እንትኗ ላይ መዝላያዋ ላይ ማይ ምን ዘልባት አጥሯ ላይ እቺ ግንቧ ላይ ጣፍ ላይ ቆሟል ከዛ በኋላ እኛ ዘለን ገብተናል እሱ ነው የሚቀረው ደሞ እዛ ባጥር ከተያዝክ መጥፎ ነው ያ ከበረ ነው ውረድ ነው አልወርድም ማና በቃ አልወርድም ማለት ውረድ አልወርድም ውረድ ይያል ነው የዛው ካንተን ይያል እንትን መጣ ይሄ ባትሪ በራብን ከርቀት ከዛ ልጁ ዘሎ ወርዳለው ሲል አንዷን እዚ እቺ ደረድኪ ስለ ማለት እቺ ሹራብ ነበር ያረጋት እዛው ውስጥ የከተታት ጠርሙዝ ወርዳ ጣለች ያው መጠጥ ያለው ደሞ እንዴት እንደሚፈነዳ አስቡ ዳለ ከዛ እኛ ምን እንሁን ከት ሁለን እንስቃለ ልጁን በድንጋጤ ዘሎ ወረደ ከዛ በኋላ እንትና ደሞ መጡብን የሮጥን ምናምን ነገር ዘለን ገባን ሁሉ ያው በዛ በድንጋጤ ማለ ከተያዝኩ ምናምን ምናምን ዘለን ገባን ሌላ ዶርም ላይ ገብተን ተኛን በቃ ምን እ ያ ነው እንጂ ያው ተክል ነገር በነገራችን ላይ ግን የሆነ ሰዓት አንድ ዶርም ነበርና ያን ያመጣ ስማቸው ጋር አንድ ዶርም ነበር ስሜን ዳጋታም ቤኮ ጓደኞቹ ጋር ምናምን ነገር ነበር ያደረከው እና ምን ተፈጠረ በጣም አስደንጋጭ ነገር ነበር የተፈጠረው ከዛ ምን ሆነ መሰለህ እኔ ጓደኞች ዶርም ነው የሄድኩት ጓደኞች ዶርም ሄጄ እዛ ላድራል ነበርም የሄድኩት ግን እንዳጋጣሚም በቃ ዝን ዶርም ምናምን ነገር ሲለኝ አንድ አልጋ ላይ ደግሞ ሁለት ሰው አይቻለም ቢሆንም ግን ዝም ብለን ተኛንና ዶርምተራይ መጣ ምናምን ብለን አስበን ከትንሽ ደቂቃ ምናምን በኋላ የመብራት ፖል ምናምን ነገር ፈነዳ እና ያኔ ከዛ ከዶርም መካከል የሆነ ልጅ ነበርና በበረንዳ ብቅ ብሎ ምናምን አየው ከዛ በጣም እየጨሰ ምናምን ነገር አይቶታል መሰለና አለቅ እና እንደዛ ሲል በጣም ደነገጠ የሆነ ጓደኛችን በተለይ የሆነ ጓደኛችን በጣም ደነገጠ እና በባዶ ግሩም ሮጦ እስከ አዎ ከዛ በጣም ደነገጠ ምናምን እኔ ልብስ ምናምን አውጥቻለሁኝ እንደዚህ ቁምጣና ከላይ ቦዲ ምናምን ነገር ነው የለበስኩት ሌሎችም እንደዚህ ልብሳቸው ምናምን አውጥተው ነው የለበሱት የተኙት ከዛ ምን አደረግን በጣም ደንግጠናል ማድረግ ያለብን እኛ ከዛ ወተን ማምለጥ ነበር እኛ በሐሳባችን ያሰብነው ነገር ምንድነው እንዳለ ህንጻው ይነዳል ሐሳባችን ማለት ነው ከዛ አይ ነደደም ምናምን ነገር መጣና ከበረንዳ በሩም ምናምን በርግዱ ሊወጣ ምናምን ሲል እኛ የለንም በሩም ዘግተንበታል ማለት ነው አቀውስ አይ ማለት እየወጣን ብዙ ስለነበርን ዘግተንበታል ከዛ እንደገና ተመልሶ ብቅ ብሎ አየና
بس زمان كاكل يو طلوج جمله من عنده عندوس كم تاو من أي يعني كم تاو بتشالوس كلاي من ما ينتهي لبس سايلوس يروت كذا أني ground دورت يعني تزيل أشوكه هنا سيتوش ودا وند دورم سيت وند دورم ودا سيتوش دورم ساتو ما الله يعني تكسرتو يا ما براتو عندنا زمان برنا من تفتره مسألة يهون قادم يجنا برو إني أو ديبارتمنت ينا برو እነሱ ግን አላወጡም ነበር እነሱ በር ለመቆለፍ እንትን እየታገሉ ያለ ሌሎቹ ግን ምን አደረጉ አንዱ ከህንጻው ስር ማለት ከዶርማችን ከብሎኩ ወርዷል አንዱ ደግሞ ታስታውስ ከሆነ የሆነች እንደ ተራራ ነከፍ ያለች ቦታ ነበር ያቺን ወጥቶ መስመሩ ዳር ደርሷል የራቁቱን ማለት ነው እና ብቅ ስል ምንድናገጠውኝ አንዱ አደረስብኝም አንዱ ልደረስብህ በቃ በዛው አጋጣሚኮ ቢጀምሩ ዛሬ የማራቶን ሯጭ ቢሆን እኔ ራሱ ቦክቱ ማለት ነው ያሰፉታ ግን ራሱ አምቆርጣለ ምን ይላል አንዱ ልደረስብህ ይላል ከዛ እኔ ተከትያችሁ ልውላለሁ እና እንደዛ ይላል በጣም ከባድ ነገር ነበር ግን ወደው ተረጋጋ እንደዚህ ራቁታችንንም ይሮጥንበት ሰዓትም ነበር ማለት ነው ይሮጥኩበት አንተ ላይ ይሮጥክ አዎ ቦክቱ እናንተ እንደላላችሁ ወይም እንቅልፍስዶ ነበር እንቅልፍስዶ ይስታል ይችላል አይ ቤት ውስጥ ምናምን አለ ነበር እንትንኮ በግዜ ነበር አይደል ገና አይ የሆነበት ነበር ግን የሆነ በቃ ሶስ ይሯራት እኛም መጣን ከዛ በኋላ ስንመጣ እንዳለ ይሯራታል ግማሹ ራቆቱ ነው ግማሹ ባዶ እግሩ ምናምን ነገር ነው በቃ ዋላ አይደል የጮሃቱም መሰለኝ ያው ሴቶች አካባቢ በጣም ጮሆ ነበር በሰዓቱት እዚላችሁ ነው ግቢ ላይ ግን መተውስ ያለበት ነገር ምንድነው ብዬ በግል ያምናለሁ ጥንቃቄ ያስፈልጋል እሱ ጥንቃቄ ለራስ ተመረበት ምትወጣ አንድ ትልቅ ኢንስቲትዩሽን ነው አንድ የውቀት ምንጭ ነው ማግኔት ያለብን ነገር አግንተ በጥንቃቄ መውጣት አለብን እንጂ ከጥንቃቄ ጉድለት ብዙ ነገሮች ይከሰታሉ በተለይ ተማሪዎች ከቤተሰብ ነው የተላዩ የገቢ ምንጫቸው የሚያገኙና ብዙ ነገሮች ደግሞ ይመጣሉ እነዛ ነገሮች እንዴት ማለፍ እንዳለባቸው ለምሳሌ እኔ በቀላሉ ነገር ምን አለ ግቢ ላይ በሌብነት ዙሪያ ማለት ነው አሁን ከማከላችን አብረን ከተቀመጥነው ከማከላችን ስልኩን እየሰጠ አለ ከኛ ማከል ማለት ነው እሱም እንደው ከምንም ቆጫማ ሰጠ ብዙ ነገሮች አሉ ጫማማ ቀድም እኔ አስቀድሜ ኮተናግሬያለሁ ነገር ግን ምንድነው እነዚህ ሰዓት ላይ ፍሌ ላይብራሪ ናቸው ምናን ጓደኞቻችን ምናን ብለን ምን ዘናጋው ነገር አለ ለምሳሌ እነሱ ሲመጡ ተነስተን ላለመክፈት ዶርም ክፍት አርጎ መተኛት ለስርቆ የሚያጋልጽ ነገር ስለሆነ አዎ ዋጋ ያስከፍላል ስለዚህ እንደዛ አይነት ነገሮች አዲስ ተማሪ ሆኖ ወደ ግቢ የሚገቡ ልጆች ጥንቃቄ ማድረግ ይኖርባቸዋል ማለት ነው ጥንቃቄ ማድረግ ሲኖርባቸው ማለት አንደኛ አንተን ነው በተለይ መውጫ ሰዓት አካባቢ ላይ አዎ መውጫና ብሬክ ላይ ወደ ቤት መጨረሻ አመት ወደ ቤት ሰዓት ላይ ምናምን በጣም ጥንቃቄ ያስፈልጋል ግን በሰዓቱ አሁን እኛ ዶርም ስንት ነው ሁለት ስልክ ነው ሶስት ስልክ ነው የተዘረፈው በተኛ ማለት ነው የተዘረፈው እንዴት እንደሆነ አላቅም አብዛኛው ተማሪ ወጥቷል ብሬክ ምናምን መሰለኝ ወጥቷልና እኔ ለምን እንደሆነ እንጃ የቀረውት አቀርብ ነኝ ግን መሄድ ይችላል ነበር ለምን እንደሆነ አላቅም ቀረው ነገ ከነጎዳ ይያልኩኝ እና የሆነ ሰዓት ላይ እንትን ተባለ ስልክ ምናምን ተኛን ማታው ተኛ ጧት ስነሳ ስልክ የለም ከዛ አጠገብ ለተኛው ልጅ ቀሰቀስኩት ወይ አለ ስልኬን አምጣው ኮስተር ቢይኩ ስልኬን አምጣ አልኩት የምን ስልክ አለ ደሙ ከምን የሚሰራ እንቅልፍ ነው ያው ታቁታላችሁ አጠገብ ላይ በጣም ወገልገሉ በጣም ያነባል አምሽቶ ነው የመጣው አርፍዶ ሰባሳ ከምናምን የገባው እና ተኝቷል እና ስልኬን አምጣ አልኩት የምን ስልክ ነው ያማለ አረ እንደዚህ አይነት ቀን ላይ ምጭ ስልኬን አምጣ እና የለም እሺ ቆይ እሺ ወደኔ ደውል አልኩት የሷም ትራሷ ከፈት አርጓለች የለም በል ያንተ ሲጠፋ እኔ እንደበቀው አምጣው አለሱ ከዛ በኋላ አረ እኔ የለም ከዛም ብናይ በር ዝግ ነው ማን ወሰደው ትላል ከዛ እንዴት እንደሆነ አላቅም ከየት እንደገባው አላቅም ከዛ ወጣሁኝ ዘበኞች ማለት የሚጠብቁት ፕሮክተሮች ጋር ስፈልግ ያሉ ከዛ የሆነ ሰዓት ላይ አንዱ ፕሮክተር መጣ ስልክ ተወስዶብን ነው አለ እናንተም ተወሰደባችሁ አለ አው ምን ነው ለዋለው አይ እንደዚህ ዶርምም እኮ ተወስዶባችሁ አለ
ጓደኛ አገኘው እንዴ ማለት ሌባ መሆኑን አረጋገጥኩኝ እና እዛኛው ዶርም ደሞ ተነስተውበት ማለት ስልክ እየሰበሰበ ምናምን ምናምን ሌባው አስበው ከሶስተኛ ላይ ዘሎ ነው ሌባው ወረደ የተባለው ከመስኮት እቺ ከንተም አዘሎ ወደታች ወረደ ግን እኮ ያኔ ከናንተ ከኛ በር ፊት ለፊት ያለው ወይስ ከናንተ በር ፊት ለፊት ነበር? የተሰረቁት ከኛ ፊት ለፊት ነበሩ። ከኛ እንዲህ ሆነ ምናምን ነገርና አጋጣሚ እስከሚወጣ ድረስ ነበር ማለት ልጁ እንደውን እንትን ነው እነሱ ጋርም ሁለት ስልክ ምናምን ነው የተሰረቀው። ሶስተኛ ስልክም ብድግ ብሎ ሊሰርቀ ሲል ልጁ ቀና አለበት። ከዛ ቀና ሲልበት ያው ሌባው ያንን ስልክ የሱን ሳይወስድ ቀጥታ ወረደ። ልጁ ደግሞ በበር ዘሎ ደረጃ ወርዶ ምናምን ነገር ሲል ልጁ አምልጧል። ከዛ ፕሮክተሮችም ተከተሉት ተባለ፣ አልተደረሰበትም። ከዛ በኋላ አመልክቱ ተባለ፣ አመለከተ እንትን አላለም። ከዛ በኋላ ደግሞ ያው ብሽሽቅ ይኖራል፣ እንዴት ተኝታችሁ ስልክ ትዘረፋላችሁ ምናምን አይነት ነገር ተባለ። ማለት አሁን ወደኛ እየመጣ ማለት በብሳል አንድ ዶርም ነበር አይደል መሰለኝ። ብሽሽቅ ስለ የዛኔ እንዴት አንተ ሁለት ሶስት ወንድ ተኝቶ ሙታቱ ሀብቴ እንደውም እሱ እንትን ስር ነበር የሚከተው አይደል እዚህ አልገባ ምናምን አርጓት አልተዘረፈችም እሷ እኛ ሁለት ልጅ ነው የተዘረፈ። ከዛ በኋላ ብሽሽቅ ደግሞ ይኖራል አንተ እንዴት እንደዚህ ምናምን ምናምን የሚለው ነገር። ከዛ ሁለት ልጆች በቃ በተለይ ቀጣይኛው ዙር ላይ የተዘረፉት እኔ እኮ አለ ቅማል ሲዘን እነቃለሁ አለ። አይ ከዛ በኋላ ምንም አትለም እኔ እንደውም በሰዓቱ እንትን አናደውኝ ነበር። ከዛ በኋላ የሆነ እንትን ላይ ደግሞ እኔ ሄድኩኝ ወደ ቤት ለበዓል ይሁን ለሆነ ነገር ምናምን። ከዛ አንዱ ከኔ ጋር የተዘረፈ ደውሎ እዚኛው ዶርም እኮ እንደዚህ ስልክ ተዘርፈዋል፣ ማን የተዘረፈው አልኩኝ። ከዛ እንትናና እንትን አሉ ቅማል ሲዘን ላይ። ከዛ ያ የእነሱ ሁለቱም ያበሸቁኝ ልጆች በሌላ ተራ ደግሞ ሁለቱም ተዘረፉ። አፍን ይበሉበታል እንጂ ምንድነው ግፋ ይናገሩበት የሚባላል። እና ከእኛ ዶርም ነበር እሱ ነገር የተፈጠረው። ምናልባት በወቅቱ እኔ ባለመኖሬ ዶርም ላይ ባለመኖሬ እኔ በጣም ደስተኛ ነበር። ኖ ኖ ማነበ የሆነ ሰው ከእናንተ ተጠርጥሮ ፖሊስ ጣቢያ ድረስ ሂዷል። እነሱ ሙሉ ሰባቶቹ ሲሄዱ እኔ በማዕከል በወቅቱ ዶርም ላይ ባለመገኘቴ እኔ ማንም እንኳን ከማንም ጋር አልተነካከውም ነበር። እና ምንድን ነው የተፈጠረው? ሰባት ተማሪ ተኝቶ ከሰባቱ የሁለቱ ብቻ ነው የተወሰደው። የእናንተ እኮ ይሻላል፣ ሰባት ተኝተው እኛ እኮ ሶስት ነን። እና ምክንያቱ ሰው አይታወቅ ምን ሳይል ድበስብስብስ ብሎ ቢቀርም ግን ብሽሽቁ እነሱ በአንተ ላይ ሲያደርጉት የነበረውን በኋላ ከእነሱ ላይ ደግሞ እነሱ ላይ ያነጣ ምናልባት እነዚም እኮ ደግሞ የሚገርመው ምን እንደሆን ታውቃለህ? አስተያኘታችንና የእነሱም እንዲና አንዱ እንዲህ የሚተኛ ነው። እኔና አገልግሎ የምንተኛበት በተመሳሳይ ደግሞ የተዘረፉ ልጆችም በእኛ ቦታ አይነት ማለት ዶርም ይለያያል እንጂ የእኛ እንትን ነው ያለው። ምናልባት እኮ በድጋሚ እናንተ ናችሁ ብሎም ሊሆን ይችላል። አዲስ ስልክ ተገዝቶላችሁ ነው ተብሎ በሰዓቱ አጽፋ ይመስላል። አጽፋ ይመስላል። አይ በእናንተ እንትን ማለት በእናንተ እንደዛ ስለቀለድ ወይም ስለሳቅ አይ በሰዓቱ እኔ አልነበሩ ተደውሎ ነው የተነገረ። ከዛ አይፈጣሪ አልኩ አይፈጣሪ፣ ምክንያቱም ይደርሳል እንዳልከው ትክክል ነህ። ግቢ ላይ ሁሉም ተማሪ ራሱን መጠበቅ አለበት። ማለት የአንደኛው ተማሪ ክፍተት ለሌላኛውም ተማሪ ጉዳት ይሆናል። ታውቃለህ፣ በዛን ሰዓት ምናልባት ቁልፍ ጠፍቶ ያንን ቁልፍ ያ ሰራቂው ሰው አግኝቶት ሊሆን ይችላል። አንተ ከተኛህት ደግሞ ላትሰማ ትችላለህ። ደግሞ ነው የሚታየው። እና እንደዚህ አይነት ነገር ስላለ ጥንቃቄ ማድረግ አስፈላጊ ነው። አዎ እኔም አላን ነገር አላነሳሁትም። አጋጣሚ 12ኛ ክፍል ልጅ አለፈ ተብዬ የሚገርም የብር ሀብል ተገዝቶልኝ አንድ ቀን ሀብሏ ጫፏ ላይ ተቆርጣ ቦርሳዬ ላይ አስቀምጬ ስመጣ እሷንን ሀብል እኔም ግቢ ላይ አስረክቤ ስለወጣሁኝ ነው። እና በተደጋጋሚ እያነሳሁት ያለ ብዙ ቦታ ደርሳል በሀብል አዎ። እና አሁን ያነሳሁላቸው ያለ ምክንያትም አይደለም። አዲስም ገቢ ተማሪውን አሁን ነባርም ያለ በግቢ ላይ ያሉ ተማሪዎች በእነዚህ ጉዳዮች ላይ ጥንቃቄ እንዲያደርጉ ለመምከር ፈልጌ ነው ይህንን ጉዳይ ያነሳሁት ማለት ነው። ሌላው ግቢ ላይ ስትገባ ያለ ማንነትና ስትወጣ ያለ ማንነት የተለያዩ ነው የሚሆኑት። ግቢ ላይ ለመግባት መጀመሪያ ትጓጓለህ። ጓጉቶ የገባህበትን ግቢ እንደጠበቀውም ልታገኘውም ላታገኘው ትችላለህ። ይህ ፐርሰናል የእያንዳንዱ ሰው ጉዳይ ሊሆን ይችላል። ነገር ግን በግቢ ከገባህ ጀምሮ አንድና አንድ አላማ ምንድን ነው? የገባህበት ትምህርትና ትምህርት እስከሆነ ድረስ ለትምህርት ትኩረት መስጠት ያስፈልጋል። ምናልባት የኛ ሀገር የትምህርት ስርዓቱ
የሙያ ትምህርት የሚያስተምር ነው ብዬ አላምንም በግሌ ማለት ነው። ሶ ከምትማሩ ቲዮሬቲካል ፓርት ውጭ ሌሎችን ነገሮች ማንበብ የንባብ ልምድ እንዲዳብር እንግዲህ ዩኒቨርሲቲዎች አንድ የውቀት ምንጭ ናቸው። የተለያዩ መጽሐፍቶች ይገኛሉ፣ የተለያዩ ዶክመንቶች ይገኛሉና እነሱን ዶክመንቶች በሚገቡ አንብበው ልጆቹ አገራቸውን ያለውን ታሪክ አጠቃላይ ያለውን ነባራዊ ሁኔታ አንደርስታንድ አድርገው ከዛ አሁን ፐርሰናሊ እኔ በግሌ ሳወራ እኛ የተማርነው ቲዮሪ ፓርት አሁን ወደ ስራ ስትወጣ ሁለቱ ላይገናኝ ይችላል። ሶ እኔ የት ላይ ነው ያለሁት የሚለውን እያንዳንዱ ግለሰብ የራሱን ማንነት በሚገባ ተረድቶ እነዚህ ነገሮች ማለት ነው መውሰድ ይገባዋል ብዬ አስባለሁ። በተለይ ከጥናት ጋር በተያያዘ አንድና አንድ አላማ ትምህርት እስከሆነ ድረስ ለትምህርት ትኩረት መስጠት ያስፈልጋል። ጥናት ምናልባት ጥናት የሚባለው በተለምዶ የምትማሩን ብቻ ሊሆን ይችላል፣ ግን የሀገር እውቀቶችን የተከማችሁበት ምንድን ነው ዩኒቨርሲቲ ነው አይደለ? ስለዚህ እነሱን ነገሮች የተለያዩ አሁን እኛ ያላየናቸው ግን ማየት ያለብን ነገር ሳናያቸው የወጣኖች ነገሮች ይኖራሉ። እኔ ፐርሰናሊ ምንም ሳላይ ወጥቼ ግን አሁን በስራ ሙያ ላይ ስሰማራ ይህን አድርገሃል፣ እንደዚህ ሆነዋል፣ እንደዚህ ነበረ፣ እነዚህ ነገሮች እንትን ብላል ስባል የለም ማለት የለብህም፣ አላውቅም ማለት የለብህም፣ ማወቅ አለብህ። ፐርሰናሊ በተለይ የእኛ ሙያ ደግሞ ምንድነው ትንሽ ቢሆን ከተለያዩ ፓርቶች ማወቅ አለብህ፣ በጤናውም በህጉ በተለያዩ ዘርፎች ማለት ነው። እና ምን ማለት ነው በአጠቃላይ የፈለጉት በቃ እነዚህ ነገሮች ትኩረት ማድረግ ያስፈልጋል። ስትገባና ስትወጣ የተለያየ ማንነትን እንዳይኖርህ ከመጀመሪያው ጀምሮ በጥንቃቄ ህይወትን መምራት አለብህ። የህይወት ጉዳይ ነው። አንተ ስትለወጥ ቤተሰብን ስትለውጥ አካባቢ ሲለወጥ አገር ይለወጣል። ይሄ ደግሞ የሚመጣው ምንድን ነው ታሪክን በአግባቡ መረዳት ስትጀምር ነው። ታሪክን በአግባቡ የምትረዳው ምን ስታደርግ ስታነብ ነው፣ ስታጠና ነው፣ ዶክሜንቶች ስታገላብጥ ነው። እነዚህን ስራዎች ልጆቹ ወይም በግቢ ያሉ ተማሪዎች ከግቢም ውጭ ስትወጣም አሁን ባለው ሪያሊቲ ፐርሰናሊ አሁን በእኔ እምነት ዛሬ ከግቢ በበላይ ላይበራሪ 4 ኪሎ ላይበራሪ ላይ እያሳለፉ ነው። ለምን በስራ አለም ላይ መጥቼ ስሰማራ ይህን ስማቸው ይህንን ልቦወለድ አንብሃል ሲለኝ አላነበብኩትም። እንዲህ ይህ እኮ ጎጃም እዛ ሰፈርህ እንዲህ አፈርኩኛ። አየው ብታነብ አሁን እንትን አንደበትም ሞልተህ ትመልሳለህ። ለተጠየቀው ነገር መረጃ ከእጅ ጋር ይኖራል። ዛሬ የመረጃ ሰው ነው። አሁን ማለት በጣም ዲጂታል ኤጅ በሆነበት መረጃ ሳይኖር መገኘት ራሱ ስለሚያሳፍር የመረጃ ሰው ለመሆን እንዲያነቡ ደጋግሜ እመክራለሁ ማለት ነው። ትክክል። በዚህ ላይ እኔ መጨመር የምፈልገው ነገር ምን አለ መሰለህ፣ ግቢ ላይ ሆነንና ስንወጣ ያለው ነገር ይለያያል። ማለት ግቢ ላይ እንዳለን ያ ሰዓታችን ውድ አይመስለንም። ትንሽ ዝቅ አድርገን ነው የምናየው፣ ምንም ዋጋ እንደሌለው አድርገን ነው የምናስበው። እና ከዛ ተመርቀን መውጣታችን ነው እንጂ ውጭ ላይ ወጥተን ምን ያጋጥመናል የሚለውን ነገር አናስበውም። እና ሁሉም ተማሪ ማድረግ ያለበት ነገር ድጋሚ ዩኒቨርሲቲ መግባት አይችልም። ድጋሚ ገብቶ ያንን እድል ማግኘት ስለማይችል ግቢ ውስጥ ባለበት ሰዓት በደንብ ማንበብ አለበት። ሰዓቱን በአግባቡ መጠቀም አለበት። ያለውን እውቀት ሰብሰብ አድርጎ መውጣት አለበት። ይሄ ምንድነው ወደፊት ስራ በሚገባበት ሰዓት ዋስትና ይሆነዋል ማለት ነው። እና ሁሉም ተማሪ ሰዓትና ጊዜውን በአግባቡ በመጠቀም ትምህርቱ ላይ ማተኮር አለበት ብዬ አስባለሁ። እስኪ ማለት እኔ እንኳን አሁን ላይ ስራ ላይ አይደለሁም። ስራ እንዴት ነው? እውነት ነው። አሁን አንተ ያነሳቸው በጣም አሪፍ ሀሳቦች ናቸው። አንተ ያነሳቸው ማለት ነው በአበባል ትናንት ዛሬ አይደለም ይባላል። ትናንት እኛ አሳልፈናል 4 ዓመት ዩኒቨርሲቲ ማለት ነው። እነዛን እድሎች ዛሬ ማግኘት አንችልም። ሶ የሚሰጡ እድሎችን በአግባቡ መጠቀም፣ በተለይ በጊዜ ላይ መቀለድ አያስፈልግም። ዛሬ ጊዜ ነው ገንዘብ። ጊዜን በአግባቡ ስትጠቀም ገንዘብ እየሰራ ነው። ሶ እነሱን ነገሮች አስበው ሙሉ በሙሉ በቃ ትኩረታቸው ትምህርት ላይ ይሁን። ትምህርታቸውን በአግባቡ አጠናቀው ወደ ስራም ሲመጡ ያንን ፎሎ አድርገው ነው እንትን የሚሉት የሚያልፉት ማለት ነው። መጀመሪያ ማንሳት በተወሰነም ቢሆን ነክቼዋለሁ። አገራችን ላይ ያለው የትምህርት ስርዓቱ የሙያ ትምህርት ላያስተምር ይችላል። ስትወጣ ስራ ፈላጊ እንድትሆን ያደርግሃል። ከዛ ይልቅንስ ማንበብ ስትጀምር ምን ራስ ስራ ፈጣሪ የመሆን ፍላጎት ከፍተኛ ይሆናል። ለምን እኔ ራሴ ቢዝነስ ማን አልሆንም? ለምንድን ነው ደሞዝ ማለት ምን ማለት ነው?
ለቆየህበት ለውቀተና ለቆየህባት ጊዜ ምትከፈልህ በ30 ቀን ዙራ ምትመጣ ለበዛች ለምሳሌ 4 ሰዓት ምትቆይ ከሆነ ለ4 ሰዓት ሲደመር ለዛች 4 ሰዓት ለሰጣህ ጊዜ የሚከፈል ነው ደሞዝ ማለት በነይታ ማለት ነው። ከዛ ይልቅንስ ሰዎቹ የሙያ በጥናት ራሳቸውን ሲያዳብሩ ራሳቸውን በቃ የራሳቸው ክሬቲቪቲ ሲኖር ምንድነው ለምን እቀጠራለሁ ወደ ማለትም ሊመጡ ይችላል። ለምን መንግስት እንጠብቃለሁ ለምን የሆነ ድርጅት እንጠብቃለሁ እኔ ለምን ስራ ፈጣሪ አልሆንም የማለት ዝንባሌ የሚመጣው ራስን ማንበብ ስትጀምር ራስን በሆነ ስቴፕ ስታስቀምጥ ነው ብዬ አስባለሁ በግዴና። ምንድነው እንዳጠቃላይ እኔ በቃ ከተማሪዎች ላይ ያለኝ ምክር ግዚያቸውን በአግባቡ ተጠቅመው ለራሳቸው የሚሆነውን ነገር አስፈላጊውን የሆነውን ነገር ይዘው እንዲወጡ ከወጡ በኋላም በተለያዩ ዘርፍ መንግስት ላይ ጠብቅ የግል ድርጅት ላይ ጠብቅ ይችላል። ኢቭን በራሱ ሚችል በራሱ ነውን ማልችል ሁኜ ነው እንጂ ፐርሰናሊ ሚችል ቢሆን በቅርቡ ነው አንድ ሀብታም የሚሆን ጥበብ ሚል የሆነ መጣፍ ያነበው አንድ ልጅ ሁለት አባት አለው። አንደኛው አባቱ ምንድነው ነጋዴ ነው። አንደኛው አባቱ ምንድነው መምህር ነው አስተማሪ ነው። አስተማሪው ልጅ ጎበዝ ሁን እያለ ነው የሚመክረው። ያኛው ነጋዴው ደግሞ ልጅ ነገ መኖር የምትፈልግ ከሆነ ብሎ እንትን የሚያስቀምጥለት ለልጁ በዝ እንደዛ አይነት ትምርቶች እንድትማር ማለት አካውንቲንግ ስትማር የአካውንቲንግ ፕሪንሲፕል ሳይሆን አካውንቲንግ እንዴት አርገ ፋይናንስ ማምጣት አለበት ወደ ራስ ማምጣት አለበት የሚለውን ነገር ታሳቢነት አድርገው ማለት ወጣቱ በኋላ ወጦ ተስፋ የሚቆርጠው ምንድነው መጀመሪያ የምታስበው ነገር አለ። እኔ ለምሳሌ ተምሬ ስወጣ ቀጥታ ስራ ላገኝ ነው የወጣሁት። ስንት ተቋም ሲቪን አስገባሁኝ ስንት ቦታ ሄድኩኝ። እንደዛ ከማድረግ ልቅን ስራ ፈጣሪ ብሆን ኑሮ እኔ ሌሎችን ቀጥሬ የማሰራበት የተማረውን አካል ቀጥሬ የማሰራበት እድል ይኖራል ማለት ነው። እና ትኩረት የሚያደርጉት በቃ ራሳቸውን በንባብ እንዲያበለጽጉ ራሳቸውን አልባሌ ቦታ ላይ እንዳያውሉ እመክራለሁኝ። ብዙ ነገር ብላችኋል። እኔ የራሴን ስብዕና በሶስት መንገድ ነው የምገልጸው። ከሁለተኛ ደረጃ በታች የነበረኝ ስብዕና ዩኒቨርሲቲ ስገባ ተቀይሯል። ዩኒቨርሲቲ ላይ የነበረኝ ስብዕና ደግሞ ስወጣ አሁን ላይ ተቀይሯል። በአንድ እንትን አይደለም ያለው። ምክንያቱም አሁን ቢያንስ ሁለተኛ ደረጃ መሰናዶ ትምህርት እያለሁ ቀጥታ ዩኒቨርሲቲ መግባት አላስብ ማለት የሆነ መግባት እፈልገዋለሁ። ለቤተሰብ ምናምን ለራሴም የሆነ አለ አይደለ መግባት እፈልጋለሁ። ግን ከሱ የበለጠ ደግሞ እኔ ስኬታማ መሆንበትን አውቃለሁ። በስፖርቱ መቀጠል በስፖርቱ ስለ ፈርስ ደህና አለኝ ስፖርት ቤት ከፍቶ ማሰልጠን ከዛ አጋጣሚ በቃ እንደ ፈጣሪ ፍቃድ 12ኛ ክፍል ውጤት መጣልኝ። ከዛ ዩኒቨርሲቲ ገባሁኝ። ዩኒቨርሲቲ ደግሞ ከብዙ አሁን እኛ ዶርም ላይ ሁላችንም የተለያየን አንድ ዶርም ውስጥ የሁሉንም ባህል ትጠይቃለህ የሁሉንም እንትን ትላለህ። ከዛ ራስን መገንባት ትጀምራለህ። በፊት ስፖርቱ ላይ ማተኩር ማዘነብለው የነበረው ወደ ትምህርቴ እንዳደርግ አድርጎኛል ዩኒቨርሲቲ ገብቼ። ከዛም እያልኩ እየተማርኩ የተለያዩ ቋንቋዎች መለማመድ የአንዱን ቋንቋ እኔ የምችለው ቋንቋ ለአንዱ እያካፈልኩ ምናምን ብዙ የምትማማርባቸው ነገሮች አሉ። ከዛ በኋላ ወጣሁኝ። ከዩኒቨርሲቲ ስወጣ ደግሞ ስራው ላይ እንደፍቃድ እንደወጣሁ አገኘሁኝ። ከዛም በኋላ አሁንም ያለኝ ነገር ደግሞ እንትን ነው ሌላ ነው። ምክንያቱም ዩኒቨርሲቲ ይዞ የመጣው ሳይሆን እዚህ ጋር ብዙ ነገሮች አሉ። በፊት አሁን ክላስም እንትን ልትል ትችላለህ፣ ላይብረሪ በፈለግ ሰዓት ልገባ ትችላለህ ምናምን። እዚህ ጋር ደግሞ ተቀጥሬ ምንድን ሰዓቴን አክብሬ መግባት፣ ሰዓቴን አክብሬ መውጣት፣ ከኔ የሚጠበቁ ነገሮች መስራት እንደውም የበለጠ እንድትሰራም ያደርጋል። በቃ አለ አይደል እንትን ስትል ምናምን እና ብዙ ነገሮች ትማርበታለህ። አንዳንዴ ዩኒቨርሲቲ ህይወትን ታስተምርሃለች ብዙ ነገሮችን ራስ መቻልን ምናምን ማለት አሁን ቀጥታ ዩኒቨርሲቲ ባልገባ አሁን ለብቻ መኖር ምናምን የሚለው ነገር አታስበው፣ ምክንያቱም እንዲህ ይከብዳል። ዩኒቨርሲቲ ላይ ግን ከቤተሰብ ርቀ 4 ዓመት ሙሉ አሳልፈ ተለማምደዋል። ከዛ አሁን የራስን ህይወት ስትጀምር ደግሞ አይከብድም። ግን ከዩኒቨርሲቲ ሳልገባ ቀጥታ ከሃይስኩል ወይም ከእንትን ወጥቼ ቢሆን አንድ ቀን አልኖርም ለብቻዬ። እና ያው ምንድነው ዩኒቨርሲቲ ህይወት ታስተምራለች። ትክክል እንዳልከው ዩኒቨርሲቲ ላይ ብዙ ትምህርቶችን መማር ትችላለህ። አንደኛ ራስህን እንዴት ማኔጅ አድርገህ እንደምትኖር፣ ሁለተኛ ከተለያዩ ብሔር ብሔረሰቦች ጋር በፊት ጽሁፍ ላይ ወይም ትምህርት ላይ የምታውቀውን ነገር በአካል አብረህ ስትኖረው ማለት ሀገራችን እንዲህ ናት ወይ እንዴት ናት ምናምን የሚለው ጥያቄ ይመለስልሃል። እውነት ነው በቃ ትምህርት ላይ ያየሁት ነገር ከብሔር ብሔረሰቦች ጋር አብረህ
እንዴት መኖር እንዳለብህ ትምርት ምታገኝበት ነገር ነው። እዚጋ ጨምሬ መናገር የምፈልገው ነገር ምንድነው? ሁሉም ተማሪ በሚችለው መጠን አንድ ዲፓርትመንት እየተማረ ሊሆን ይችላል። ግን ተመሳሳይ ማለት ሌላ ነገርም ዘው መማር ይችላል። ለምሳሌ እኔ ከወጣሁ በኋላ ምለድምበት ነገር አለ። እሱ ምንድነው? ጋዜጠኝነት እየተማርኩኝ ግሬድ ባይሰራልኝም በዛ ቴምፖ ይዤ ባልወጣም አርት መማር ፈልግ ነበር። ማለት እንደተሳልማር ወጣሁኝ ቲያትሩ ማለት ነው። እንደተሳልማር ወጣሁኝ ብዬ ይሁን አሁን ላይ እንትን ያልኩበት ነገር አለኝ። ለምሳሌ አክቲንግ እንዴት እንደሚሰሩ፣ ድርሰት የፊልም ድርሰት እንዴት እንደሚጻፍ። አንዱ መምህር እኮ የአርት መምህር ለምን መማር ስለምፈልግ ለምን እናንተ ጋር ክላስ እየገባሁ በትርፍ ሰዓት ለምን አልማርም ብዬ አስፈቅጄ ብማር ኖሮ ብዬ አሁን ላይ ለድማለሁ። ማለት ከወጣሁ በኋላ ምንድነው ያለሁበት ደረጃ ስራ አልገባሁም፣ ገና እየፈለኩ ነው። ግን ስራ ፈታሁም አልልም፣ ምክንያቱም ብዙ ስራዎችን እየሰራሁ ነው ያለሁት። እውነት ይሆናል አይሆንም የሚለውን ነገር እንግዲህ ከፈጣሪ ጋር ወደፊት የምናየው ነገር ይሆናል እንጂ የፊልም ድርሰቶችን እየጻፍኩ ነው። ሶስት ምናምን ያክላሉኝ፣ ሶስተኛ እየጻፍኩ በሂደት ላይ ነው። የሙዚቃ ግጥሞችንም እሞክራለሁኝ እና አንድ የፊልም ድርሰት ጨርሻለሁኝ። ወደ ስራ ለመግባት ማድረግ ያለብኝ ነገሮች እያደረግኩ ነው። እና ምን ለማለት ፈልጌ ነው፣ በዛ ሰዓት መጠቀም የነበረብኝን ነገር ሳልጠቀም ነው የወጣሁት። ሁሉም ተማሪ በጎን ብማረው በአቀው ይጠቅመኛል ብሎ የሚያስበውን ነገር ቢማር እውቀት ቢያገኝ ምናልባት ክላስ ላይ ገባ ይችላል፣ ግን መጽሐፍቶችን ላይብረሪ ገብቶ ቢያነብ። ለምሳሌ እኔ እዛ እንዳለሁኝ የአርት ትምህርቶችን መጽሐፍቱን ከልጆች ሶፍት ኮፒ እየተቀበልኩኝ ባነብ አሪፍ ነገር ነበረ። እና ይህን ተዛማጅ ነገር እንደ እውቀት ቢጠቀሙት አሪፍ ነው እላለሁኝ። ያው ልክ ብለሃል። ማለት ተጨማሪ ትምህርቶች ያስፈልጋሉ። ማለት እኛም አሁን ውስጥ ላይ ሆነ አታውቀውም፣ ዩኒቨርሲቲ ላይ እያለ ሌሎች እንትን ላይ እያለ ምናምን አታውቀውም። ግን ከዩኒቨርሲቲ ወጥተ ስራ አለሙ ላይ ለመግባት ስጥር ወይ ብማረው ወይ ተጨማሪ ትምህርት፣ አሁን እኔ እንደራሴ ይቆጨኛል ተጨማሪ ትምህርቶች አለመማሪ። ምክንያቱም አንዱ ባይሆንልህ በአንዱ ይሆናል፣ አንዱ ባይሳካ በአንዱ ይሳካልሃል። እና ምንድነው እንዳልከው ተያዥ ባይሆን የተለያዩ ትምህርቶች ማለት የሆነ የምትፈልገው አይነት ነገር ይኖራል። በራስህ እውቀት ይዘህ ብትወጣ ለህይወትም ጠቃሚ ናት። ግዴታ እኮ ገብተህ መማር እንትን ማለት የለብህም። አራት ዓመት አምስት ዓመት ሳይሆን እዛው ራሱ ለምትፈልገው ነገር ብታሁን ቴክኖሎጂ እንደፈለግከው ነው ነገር በፈለግበት ሰዓት እጅ ላይ ነው ያለው እና እነሱን ተጠቅመህ ማንበብ የተለያዩ ፒዲኤፎችም ሆነ መጽሐፎችን አውርዶ ራስን መገንባት የመሰለ ነገር የለም። እና አሁንም ቢሆን ለተማሪዎች ማስተላለፍ የምፈልገው በአንድ ነገር እንዳይገደቡ ነው። ተጨማሪ ትምህርቶችን መማር አለባቸው፣ የሚፈልጉትን ነገር መማር አለባቸው። እና ውጤታማ ይሆናሉ፣ መጨረሻቸው ስኬት ነው የሚሆነው። በድጋሚ በጣም አመሰግናለሁ ይህን እድል አግኝተን እኛም ዛሬ መልእክታችን እንድናስተላልፍ እድሉን ስለሰጣችሁን በቅድሚያ እናንተን አመሰግናለሁ። ከዚህ ውጭ ትምህርቴን በአግባቡ እንድከታተል ትልቁን ድርሻ የወሰደች ሳትማር ያስተማረች እናቴ እስቲል እስካሁን በባዶ እግሯ ነው የምትሄድ። እኔ ግን በጫማ በምን ምንም ሳይቸግረኝ ከዚህ ደረጃ እንድደርስ ላደረገች ለእናቴ ትልቅ ምስጋና ማቅረብ እፈልጋለሁ። እኔ እንጃ ማውራት ካለብኝ አላቅም እንጂ ቤተሰብ እናትም አባትም ሆና ነው ያስተማረችኝ እና ለእሷ ትልቅ ምስጋና አለኝ። ለቤተሰብ ሁለተኛ ልጅ ነው፣ ሁለት ልጅ ነው፣ ሁለተኛው ልጅ እኔ ነኝ እና ምናልባት ከተደርጎ ይወጣል ብዬ ነው ይህንን የማወራው። የአራት ዓመት ህፃን እያለው ነው አባት ህይወቱ ያለፈ። ስለዚህ ሁለቱን ልጆችን እንዳንቸገር ሌላ ትዳርም አልፈልግም ምን ብላ እኛን እናትም አባትም ሆና አስተምራ ከዚህ ስላደረሰች ታላቅ ወንድሜ ልክ አባት ሆኖ እሷ ጋር ማለት ነው እሱ እንዳባት እሷ እንድናት ሁለቶች እዚህ ስላደረሱኝ እኔ ለእናቴም ለወንድሜም
ታላቅ ምስጋና አለኝ አመሰግናለሁ ያው ምስጋናው ከፈጣሪ ነው የሚጀምረው ፈጣሪን ለዚህ ደረጃ ስላበቃኝ አመሰግናለሁ ሁለት ቤተሰቦቼ ናቸው እንዳጋጣሚ ሁሉ እኔ ሁለት እናት ነኝ ያለኝ ያው ማለት የሁለቱም አንድ ለነሱ አንድ ነኝ የመጀመሪያም ነኝ እና ሁለቱም ለዚህ ደረጃ አብቅተውኛል ያው ምስጋና እንጃ ይከብዳል ያንዳንዴ ስታመሰግንም ምስጋና እኔ ማለት ለነሱ አሁን እንደ ኩራት ነው በቃ እዚህ ደረጃ መድረሴ ስራ ላይ መሆኔ ምናምን ለነሱ እንደ ትልቅ ነገር ነው እኛ ምንም አንፈልግም ነው የሚሉኝ ሁለቱም ያሳደገችኝ አክስቴም አለች እሷም እንደናቴ ነው ከልጅነት ጀምሮ ወላጅናቴ ማለች ያው እሱ እንዳለው አባቴን በህይወት አላቀውም እና ሁለቱ በጣም እኔ ለኔ ማለት እናቴም ለአክስቴ የሰጠቻት ለኔ የተሻለ ነገር ደረጃ ላይ እንድደርስ ነው እሷም እንትን ብላ ሳይሆን ያው አለ አይደለ ብዙ ነገሮች አሉና ያው ሁለቱንም ምስጋናቸው ያጥረኛል ቃላት የለም ለዚህ ደረጃ ማድረሳቸው ራሱ ትልቅ ነው ያው ፈጣሪ የኔን ትልቅ ቦታ ያሳያቸውና እኔም ለነሱ ትልቅ ነገር ያው ማስባቸው ነገሮች አሉ እንደሰው ባረግላቸው ማሳካት እንፈልጋቸው እንላቸው ነገሮች አሉ እሱም ማሳካበት አቅሙ ፈጣሪ አቅሙ ይስጠኝ እንዴ ስሜታው ይሆናል በመጀመሪያ አልሐምዱሊላህ ማለት እዚህ ያደረሰኝ የመጀመረው አላህ ነው ፈጣሪዬ እዚህ ስራ ስላደረሰኝ በጣም አመሰግናለሁ ሁለተኛ ወላጅ አባቴን ማለት እናቴ አንደኛ ክፍል ያለው ነው በህይወት እንትን ያለችው እና ከዛ በኋላ አባቴ ነው ያሳደገኝ ታላቅ እህት አለችኝ ታላቅ እህቴ ልክ እንደ እናት የእናቴን ቦታ ተክታ ነው ያሳደገችኝ ከአንደኛ ክፍል እስከ ዩኒቨርሲቲ ግራጁዌት አድርጌ እስከመውጣ ድረስ በቃ እንደ እናት ሁና እየተንከባከበች እዚህ ያደረሰችኝ እሷ ናት በጣም አመሰግናታለሁ ሶስተኛ ሌሎችም እህቶች አሉኝ እነሱም በጣም ረድተውኛል እዚህ አድርሰውኛል ወንድም ይማልኝ ጀማል ዋሱ የሚባል ወንድም አለኝ በቃ ከጎኔ ሆኖ እዚህ ያደረሰኝ እሱ ነው በጣም አመሰግናለሁ እድሜና ጤና ይስጥልኝ እላለሁ ከዛ በመቀጠል የጅማን ህዝብ ሳላመሰግን አላልፍም ምክንያቱም የጅማ ህዝብ ማለት በጣም ጥሩ ማህበረሰብ ነው ከተቸገርክ ደግፎ ወይም ረድቶ ደስ ሲልህ አብሮህ ደስታን ተካፍሎ የሚኖር ሰው ነው እና የጅማን ህዝብ በጣም አመሰግናለሁ እና ሁሉም ነገር አልሐምዱሊላህ አሪፍ ነው ስራ ባላገኝም እንኳን የራሴ ስራዎች እየሰራሁኝ ያለሁት አሉ ለምሳሌ በአርቱ ላይ በፊልም ስክሪፕቱ ላይ እየጻፍኩት ያለሁት ነገር አለ እነሱን ጥሩ ደረጃ ላይ ማድረስ ፈልጋለሁ ስራዎችን ጨርሼ ከጻፍኩኝ ካዘጋጀሁ በኋላ ከዛ በመቀጠል አሁን ላይ አልተቀጠርኩም በተማርኩበት ሙያ ተቀጥሬ መስራት ፈልጋለሁ ሁሉም ነገር እኔ ስራ አልገባሁም እንጂ ሁሉም ነገር ያሰብኩት ሆኖልኛል ተሳክቶልኛል አልሐምዱሊላህ በጣም አመሰግናለሁ